زاري يمجمريون كفل انقص اندن ورنانتي زين بترال نوعي قدساتون تابوتون چمرو ليلوچ نوعي قدسات كركسو تراقا نم يونوت يقدسوم اندو فيديو ميقرصو دياقونات قساوست يايينو بتاهم نم ياسافرم مياسازنم بونوتو يدرسنبت زمن من ياكل منفساوي هوتاچن اندو ودق انم ياساي بزي عينت سنه سرات يتباركچو بيتاكريستيان لتركس تشيلالچ كركسچيس بمن لتقدس تشيلالچ بيتاكريستيان دغس هيدغسو تبلو تصفوا عليه مالت سكروا بلتو تططوا سغاو يتدلا دستان يادرغو نو سيجمر ببيت كريستيان تدلا نفس انجي تدلا سغا يله ميمنا نو ده بيت المقدس ستغبو لصلوت بتشا كالونا للينا نغر مغبات مفصو ما يفقدم بيت كريستيان ما نات فساشون زي وسدوا قشاشا يت اندرس ايتاوقم يتبتاتنال يطفال بوها وسطو نو يعني بنسامي توغد اطيات لك اندزان مسا يغبو بطاطيات ايتتاسم كزي بوالا عاسيزهم معناته يلب كريستوس غستو حال انت بواغا تكفلو بحال معناته نو سلازي انت ادله سو ود بيت كريستيان سيغبا من لمادرك مغبات علبت تاون انيا بيت المقدس وسط يالو መከመጫዎች በጣም በጣም ተደላስጋ ያያዙ እንቅልፍም ይመጣብን ከመከመጫው የተነሳ ይመስልኛል በተለይ ለኛ ለካህናቱም ይደረጉ ወንበሮች ምቾታቸው ለነግራል እቤታችን የለንም እንደዚህ አይነት ወንበር ሰላም ጤና ይስጥልኝ በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ ይህ ሳምንታዊው ፍታ ነገስት የተሰኘው መርሃ ግብራችን ነው ከታላቁ ከመምህራችን ከሊቀሊቃውንት ስማ አኮነ መላእክ ጋር አብረን የምንቆይበት ልዩ መርሃ ግብራችን ነው ዛሬ የመጀመሪያውን ክፍል አንቀጽ አንድን ወደናንተ ይዘን መጥተናል በሱም ላይ ወደ 10 የሚጠጉ ጥያቄዎችን አዘጋጅቻለሁ ከመዕራፉ ሙሉ የተጨመቁ 10 ጥያቄዎችን ይዘን ቀርበናል ስለዚህ ያንዳንዱ ጥያቄዎች ያቀርብኩኝ እኔ እናንተን ድምጽ በመወከል የኔታ ደግሞ የቤተክርስቲያን ድምጽ በማስተጋባት አብረን እንቆያለን ማለት ነው ሊቀሊቃውንት እንኳን ደህና መጣችሁልን እንኳን ደህና ቆያችሁ ዛሬ እንግዲህ ያው በፍታ ነገስት መጽሐፍ ላይ አንቀጽ አንድ ያለውን ስንዳስስን ቆያለን ማለት ነው ከዛ በፊት ስለፍታ ነገስት በጥቂቱ ብንዳስስ ከባለፈው ሳምንት አላልፏል ነገር ግን እንደው ብናነሳ ባለፈው እንግዲህ አንቀጾችን አልጀመርንም ስለዚህ ዛሬ አንቀጾችን ነው የምንጀምረው ማለት ነው በነዚያ መጽሐፉን ራሱ እንዴት እንደመጣ መቼም የሁሉም ነገር መጀመሪያ ስምን ማስተዋወቅ ነው አይደል እንደዛ ስለሆነ አስቀድመን ስሙን ነው ያስተዋወቅ ነው እንኳን መጽሐፍን ኢየሱስ ክርስቶስ ራሱ ወደ ዓለም ሲመጣ መጀመሪያ ለመቤታችን ራሱ ሲያስተዋውቃት ወተሰመይ ዮስሙ ኢየሱስ ኢየሱስ ተይዋለሽ ብሎ ነው የነገራትና አስቀድሞ ስሙን መንገር የሚገባ ስለሆነ የጻፊውንም መጽሐፉንም አስተዋውቀናል ብለን እናምናለን እንደተገነዘባችሁን ወይም መጽሐፉን ባስተዋወቃችሁ ልክ ምናልባትም ከኛ ያቅማነስ ወይም የጉልበት የአንደበት መጎልደፍ ቀርቶ ካልሆነ በስተቀር መጻፉ ላይ ስለ መጻፉ የተቀመጡት ነገሮች ለማብራራት ሞክረናል ማለት ነው በዚያ ለክ ተመልካቾችም ተረድተውታል ብለን እናምናለን ዛሬ ከ52ቱ አንቀጾች ማለት እንችላለን ወይም ከመንፈሳዊ አንቀጾች ብቻ ካየን መንፈሳዊ ዋና አንቀጽ 22 ናቸው ከነዚያ የመጀመሪያው አንቀጽ ነው እንግዲህ ዛሬ የምናብራራው ማለት ነው የመጀመሪያው አንቀጽ ስለ ቤተክርስቲያንና ሊያድርጉላት ስለሚገባው ይላል ቤተክርስቲያን ማለት ምን ማለት ነው ወይም ቤተክርስቲያን ማናት መቅደም ያለበት ማናት ቤተክርስቲያን ሚለው ነው በርግጥ አባቶቻችን የአንቀጾች መክፈቻ ያደረጉት አንቀጸ ቤተክርስቲያንን ነው ያው መጀመሪያ ላይ መቅደም ያለበት ቦታው አይደለ ምእመናን የመንፈስ ቅዱስ ማደሪያ ሆኖ የሚሰሩበት ስፍራ ነው ቤተክርስቲያን ብለን ስናስብና ማናት ቤተክርስቲያን በርግጥም ጥያቄ መሆን ያለበት ጉዳይ ነው መጽሐፍ ቅዱስን መነሻ በማድረግ አባቶቻችን ልዩ ልዩ ትርጉም ሰጥተውታል የመጀመሪያው በተለይ አቡነ ጎርጎሪዮስን መጽሐፍ ስንመለከታው የቤተክርስቲያን ታሪክ ባለም መድረክ ሚለውን ብናይ ቤተክርስቲያን ሶስት አይነት ትርጉም ሰጥተውት እናያለን የመጀመሪያው ህንጻው ራሱ ቤተክርስቲያን ቤተ መቅደሱ ምእመናን ተሰብስቦ በህብረት የሚጸልዩበት ስለሆነ ቤተክርስቲያን ተብሎ ይጠራል ቤተክርስቲያን ማለት ህንጻውን ቤተክርስቲያን ብለን ስንጠራው ምን ማለታችን ነው የምእመናን የጸሎት ስፍራ ማለት ነው የገሌ የገሌ የማይሉት ምእመናን በህብረት ሊጸልዩበት የሚገባ እሱ ቤተክርስቲያን ተብሎ ይጠራል ማለት ነው በእኛ ስም ነው የምንጠራው በነገራችን ላይ ቤተክርስቲያን ማለት ሁለተኛው ትርጉም የኛ ስም ነው ማለት የምእመናን የህብረቱ ማለት ነው ጉባኤው በጠቅላላ ቤተክርስቲያን ተብሎ ይጠራል ይሄም በማቴዎስ ወንጌል ምዕራፍ 18 ላይ ባለቤቱ አምላካችን ኢየሱስ ክርስቶስ የወንጌል ባለቤት ምእመናንን የምእመናን ህብረት ቤተክርስቲያን ብሎ ጠርቶት እናገኛለን ወንድም ይበድልህ ነው የሚለው ለብቻው አድርገህ ለብቻ ሆነ መከረው ይላል መጀመሪያ ሁለተኛ ደግሞ ያን ቢሰማ ረባው ተቀምከው ወንድምህን ባይሰማ ደግሞ በሁለተኛ ጊዜ ካንተ ጋራ ንሳምስሌከ አደ አውክሌተ ካንተ ጋራ አንድ ወይም ሁለት መስክር ጨምርና ሶስቱ ናችሁ መከሩት ይላል ለምን በሁለትና በሶስት መስክር ነገር ይጻናልና ነው ይላል በሶስተኛ ለቤተክርስቲያን ነገር አተገራት
ቤተክርስቲያን ካልሰማን እንዳርባው እንደመጽባው ተቆጥሮ ሊወገዝ የሚችልው ለዚህ የመመናን ህብረት ነው ወይም የልቃን ባፓሳት ህብረትም ቤተክርስቲያን ተብሎ አሁን ሲኖዶስ ቤተክርስቲያን ተብሎ ሊጠራ ይችላል ማህበር ነው የቤተክርስቲያን ማህበር ነው ማለት ነው ያ ነው እንግዲህ ቤተክርስቲያን ተብሎ የሚጠራው ሁለተኛው ትርጉም በዚያ ምክንያት ህንጻው ቤተክርስቲያን ተብሎ ይጠራል እንዳልኩ በአዳሪስም ማደረው መጠራት ስለሚችል በስም አዳሪ ጽዋ ማደር አይደለም እንለው ለምሳሌ ሰውን ክፉ ቢሆን ሰይጣን ብለን እንጠራው እንችላለን ያደረበት ሰይጣን ስለሆነ ክፉ የሚያሰራ ደግ ቢሆን ደግሞ መንፈስ ቅዱስ ብለን እንጠራው እንችላለን ለምሳሌ በወንጌል ውስጥ ምን ተብሎ ተጽፏል ማቴዎስ 12 ላይ መንፈስ ቅዱስን የሰደበ ይላል ኃጢአቱ አይሰረይለትም ነው የሚለው መንፈስ ቅዱስን የታገኝተው ልትሰድበው ትችላለህ እንደ ክርስቶስ ሥጋ ለብሶ በምድር ተመላልሶ አታገኙ እንዴት ልትሰድበው ትችላለህ ይሄንን አባቶች ምን አሉት ካህኑን ነው መንፈስ ቅዱስ ያለው ይላል ቄስ መንፈስ ቅዱስ እንዲል ይላል ያገሬ ሰው ቄስ መንፈስ ቅዱስ ይላል ጸበል ሲያዩት ውሃ ይመስላል ቄስ ሲያዩት ሰው ይመስላል ይላል ስለዚህ በማደረው ሊጠራ ይችላል በአዳሪው ማደረው ይጠራል በአዳር በማደረው አዳሪው ሊጠራ ይችላል እና ቤተክርስቲያን ብለን ምን ጠራው ህንጻውን ከዛ የተነሳ ነው ስለዚህ ሁለተኛው ትርጉም የመመናን ንብረት ነው ሶስተኛው ትርጉም ደግሞ እያንዳንዳችን እኛ ቤተክርስቲያን ተብለን ልንጠራ እንችላለን ቤተክርስቶስ ማለት ነው ወገን ቅጽል እንለዋለን ይሄን የክርስቶስ ማደሪያ ለማለት ቤተክርስቲያን ተብለን ልንጠራ እንችላለን በአንጾኪያ ለመጀመሪያ ጊዜ ክርስቲያን የሚለው ወጥቷል በመጽሐፍ ቅዱስ ላይ እኛ ደግሞ እያንዳንዳችን ቤተክርስቲያን ተብለን ልንጠራ እንችላለን ማለት ነው ሁለተኛ ጥያቄ ማረገው ቤተክርስቲያን የምትሰራው በማን ፈቃድ ነው ቤተክርስቲያንን ከመሰረቱም ጀምረን ስንመለከት ይሄን ስም የሰጣት ራሱ ባለቤቱ ኢየሱስ ክርስቶስ ነው ይሄውም በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ጀምረን ስንመለከት የጴጥሮስን ምስክርነት ነው የምናገኘው እና ጴጥሮስ እውነተኛው ምስክርነት በሰጠ ጊዜ ይሄው እግዚአብሔር ልጅ አንተ ነህ ብሎ ለክርስቶስ ምስክርነት በሰጠ ጊዜ አንተ አለት ነህ በአንተ መሰረትነት ላይ ክብርት ቤተክርስቲያኔ ለሰራታለሁ አንጻ ለቤተክርስቲያኔ የሚለውን የሰጠው እሱ ራሱ ነው ስለዚህ ሰሪዋ ማን ነው ማለት ነው ክርስቶስ ነው ማለት ነው በራሱ መሐንዲስነት አናጢነት ማለት ነው በራሱ አናጺነት በራሱ አሳቢነት በራሱ ሐሳብ የሰራትናት ማለት ነው ቤተክርስቲያን ብለን ስንናገር መንፈስ ቅዱስ ተለክታ የተሰራችናት እንጂ ሰው እንዲሁ ዝም ብሎ በፈቀደ ጊዜ የሰራት አይደለችም ቤተክርስቲያን ብለን ስንናገር ለዚህም ነው እኔ እሰራታለሁ ብሎ የተናገረው ግን በማን መሰረትነት አለው በጴጥሮስ መሰረትነት ሰራታለሁ ነው ያለው ይሄ ማለት የጴጥሮስን ትምህርት መሰረት አድርጎ ይሄ ማለት አንተ የሕያው እግዚአብሔር ልጅ ነህ ምትሏነት የቤተክርስቲያን መሰረት ማለት ነው አሁን ቤተክርስቲያን ብለን ስንናገር ማናት ካልከኝ ክርስቶስ ከሰማይ ሰማያት የወረደ ከድንግል ማርያም የተወለደ ቅድመ ዓለም ከአብ የተወለደ ድኅረ ዓለም ደግሞ ከድንግል ማርያም በሥጋ የተወለደ ብላ ምታምን ወልድ ዋሕድ በተዋሕዶ ከበረ ብላ ምትቀበል ምታምን እናት ቤተክርስቲያን ማለት ነው ይችን የሰራት እሱ ራሱ ስለሆነ የምትሰራው አንደኛው በእግዚአብሔር ፈቃድ ነው ማለት ነው የመጀመሪያው የእግዚአብሔር ፈቃድ ነው የሚጠየቀው ሐዋርያትም ከዚያ በኋላ ህንጻ ቤተክርስቲያኑን ራሱ ሲሰሩ የመጀመሪያው የሚያደርጉት የነበረው ሱባኤ ነው የሚገቡት ይሄም በገድለ ሐዋርያትም በሌሎችም ታሪኮች ተጽፎ እንደምናነበው በትውፊት የመጀመሪያው ቤተክርስቲያን የምትባለው ከዘመነ ሰማዕታት በኋላ የተሰራችው የፊልጵስዩስ ቤተ መቅደስ ስትሰራ በፊልጵስዩስ መምህራን ሆነው የተሾሙት ጳውሎስና በርናባስ ናቸው አሳመኑ አጠመቁ ቤተክርስቲያን ስሩልን ባሏቸው ጊዜ ግን ምንድን ነው ያደረጉ ወደ ሐዋርያት ነው የላኩ ጴጥሮስና ሌሎችም ሐዋርያት ደግሞ ወደ እግዚአብሔር አመለከቱ ማለት ነው ሱባኤ ማለት ነው ስለዚህ ቤተክርስቲያን በማን ፈቃድ ነው የምትሰራ ከአካልከኝ የመጀመሪያው በእግዚአብሔር ፈቃድ ነው የምትሰራው ሶስት ፈቃጅ አካላት ይኖሩ ይገባል የመጀመሪያው በእግዚአብሔር ፈቃድ ነው ሁለተኛው በኤጲስቆጶስ ፈቃድ ነው የምትሰራው የኤጲስቆጶስ ፈቃድ ወሳኝነት አለው ይሄንንም በዚህ በፍታ ነገስ ላይ እንደተቀመጠው ይህነጹ ቤተክርስቲያን ዘእንበለ በፈቃዱ ለኤጲስቆጶስ ነው የሚለው ኤጲስቆጶስ ወይም ደግሞ ሊቀ ጳጳሱ ሳይፈቅድ ቤተክርስቲያን አይስሩ ሰርተው ቢገኙስ አይቀደስበት ነው የሚለው ደግሞ ያለ ኤጲስቆጶሱ ያለ ሊቀ ጳጳሱ ፈቃድ ተሰርታ ብትገኝ አይቀደስባትም እንደውም እንትሁን ይላል ፈትሆና እንደ ገበያ እንደ በረት ሆና ትቅር ተብሎ ነው የተዘዘው ለምን ካልከኝ ህንጻው የምእመናንን ህይወት ነው የሚወክለው ያለ ኤጲስቆጶሱ ፈቃድ ህንጻ ሰራን ማለት ምእመናን እያንዳንዳቸው ያለ ምክረ ካህን ያለ ፈቃድ ካህን መኖር ይችላሉ ብሎ እንደማስብ ነው የሚቆጠረው ስለዚህ ምእመናንም ያለ ምክረ ካህን ያለ ፈቃድ ካህን ሊኖሩ አይገባቸውም ቤተክርስቲያኒቱም ያለ ኤጲስቆጶሱ ፈቃድ ልትሰራ አይገባትም ምክንያቱም ይሄ የመሰብሰቢያ አዳራሽ አይደለም ይሄ እግዚአብሔርና ሰው የሚገናኙበት ስፍራ ነው እግዚአብሔርና ሰው ደግሞ የሚገናኙት በሊቃነ ጳጳሳት በኤጲስቆጶሳት
أما كائنات نوال كائناتنا كم ناقين يو كيبس كوباسات كليكانا باباسات نو ثابوتنا نو أيتها كرساتنا نو باركو ميساتنا كون نسونا جو بيت كريسيان ديو زمن بلام متجبر كائنات الله نو أيتها كرسات الله كليكانا باباساتو لناقين ياچو متجبو مالتنا لذي لذي أقوله مسألة هذا رجاتجو نسون زلونا نو كيبس كوباسو لفك ديجبر من له كائناتهم بحواريات فانتا إذا قبلنا جو ناجو لكانا باباسات مالت لذي نسون فكر الله خلتنا فكر كيبس كوباسو فكرنا ሶስተኛው የመመናን ፈቃድ ነው። መመናንም ራሳቸው ፈቃድ አላቸው ዛላይ። ይሄ ማለት ተስማምተው ባንድነት ቤተክርስቲያን ቢያስፈልጋቸው እንደውም ይላል በሌላ መጽሐፍ ላይ እንደተቀመጠው አውደድ ላይው እንዳይበዛ አገልጋዩ እንዳንስተው ነው ደግሞ ታዟልና ይሄ ማለት ምንድነው መመናን አገልጋዮቻቸው ማኖር መቻል አለባቸው። አገልጋዩ አይብዛ አይነስ የተባለው በመመናን ልክ ቢበዙባቸው ይከብዷቸዋል። بيانسو باتشو دغمو يانسو اتشوال عقل قلوتو يانسو اتشوال مالتنا ممنانو قطراتشو كتشمر عقل قلو مفزات اللبت لمن يان داندو يتوست هيدو ينفسون چگر يسقونم چگر مكرف اللباتشو كهانات اندزانو يتمدود ليلا سرا ليسرو عقل كممنان عقل قلوتوش ليلا عقل قلوت عينو رباتش بكهانات لي هارياتو كورشال نبراتشو هاريات نقدال نبراتشو كهان ودى نقدو ودى رشاو كهيد ممنان مالي تبكاتشو يجلال የካህናት ምን ጊዜም ተግባራቸው መመናን መጠበቅ ራአይውም ለመርአት ነው የተባሉት መንጋዎችን ጠብቁ የተሰጠው ተዛዝ ይሄ ስለሆነ ምን ጊዜም የክርስቲያናን ነው የሚጠብቁት የሚያገለግሉት ማለት ነው ካህናት የካህናት ቋ አገልግሎት ቤተ መቅደስ ላይ ተገኝቶ መቀደስ ማቁረብ ከዛ መመናንን ባርኮ አስተምሮ መስደድ ብቻ አይደለም ቤታቸው ድረስ ሄደው ቢታመሙ ሊፈውሷቸው ጥርጥር ቢኖርባቸው ሊመልሷቸው እና ሌላም ችግር ቢደርስባቸው ስጋዊም ሊሆን ይችላል ፈተና ስጋዊ ፈተና ባልና ሚስት ተጣልተው ሊሆን ይችላል ወይም ጎረቤት ከጎረቤት ተጣልተው ሊሆን ይችላል ችግሯቸውም ሊሆን ይችላል ገንዘብ አልቆባቸው ኑሮ ከብዷቸውም ሊሆን ይችላል በዛ ሁሉ ካህናት ገብተው መጠየቅ አለባቸው ይሄንን ለማድረግ ጊዜ ያስፈልጋል ሰፊ አገልግሎት ሰፊ ከሆኑ መመናኑ ሰፊ ከሆኑ ብዙ ከሆኑ አገልግሎቶቹ እንዲሁ ብዙ ሊሆኑ ይገባል ስለዚህ ቤተክርስቲያን ስትተከል የመመናንን ፈቃድ ያስፈልጋል ምን ነው ለዚህ ነው እነዚህ ሶስቱ አካላት ተስማምተው ነው ቤተክርስቲያናን ሊተክሏት ወይም ሊሰሯት የሚገባ የመጀመሪያው እግዚአብሔር አለ ቀጥሎ ኤጲስቆጶስ አለ ቀጥሎ ምዕመናን ደግሞ አሉ ማለት ነው በዚህ ሁኔታ ቤተክርስቲያን ለተተከል ተፈቅዷል ማለት ነው ሳዝዋል ህንጻ ቤተክርስቲያን ሲሰራ የተቀደሰ እንደሆነ እናቃለን ቤተክርስቲያን ከሌሎች ህንጻ በምንድን ነው የምትለይ ይገርማል እግዚአብሔር ሰውን ከመወደዱ የተነሳ የመዳኛ መንገዳችንን ሩቅ አላደረገብን ነገር ደህነትን ሲፈጽምልን ራሱ ስጋ ከሰማይ ይዟል መጣ ከምድር ነው የነሳው ከምድር የፈጠረውን ስጋ ራሱን አከበረው መለኮቱን አዋህዶ ማለት ነው መለኮቱን አዋህዶ ያከበረውን ስጋ ደግሞ እምንድንበት አድርጎ መብልና መጠጥ አድርጎ ሰጠን ማለት ነው ተመልከት አባ ጊዮርጊስ ምን ይላል እንደውም አቃቢ ስራ የወረደም ሰማይ ወይ ጸሕ ተረክፈትም ቤተ ዳዊት ይላል ባለመድኃኒቱ ከሰማይ መጣ መድኃኒቱ ከዳዊት ቤት ተገኘ ይላል እሷም መቤታችን ናት ከሷ መድኃኒቱን ቆረጠ ማለትም ስጋና ደምን ከፈለ ማለት አይደል ነፍሷንም ስጋዋን ከፈለና ነሳ ያ ነው መድኃኒት ይሆነልኛ ከሰማይ ይዞ አይደለም የሚመጣው ስጋ ማለት ነው በዛ ባይሆን ኑሮ እነት ለመናገር ዳሰኑ መፈወስ እንዴት እንችላለን ቃሉን ሰምተን መዳን እንዴት እንችል ነበር ምክንያቱም ቅድመ ወንጌል ቅድመ ስጋዊ በስጋ ስላልተገለጠ ነው ሙሴና ሌሎቹም ነቢያት ሊሰሙት አልተቻላቸውም በደብረ ሲና በወረደ ጊዜ ተራራው ሁሉ ይንቀጠቀጥ ነበር ይጤስ ነበር ይላል እንደዛው ነው ቢመጣ ኖሮ እግዚአብሔር እንዴት ልናየው እንችል ነበር አሁን በእውነት ያቻ ኃጢአተኛ ሴት እግሩን ስማ እንባን እግሩ ላይ አፍስሳ መዳን ትችል ነበር ብለ ታስባለ እነዚህ አውራንስ የዳዊት ልጅ ወይ ማረም ብለው ጸሎታቸውን በቅርበት አጠገቡ ቆመው ለምነው አይናቸው ይበራላቸው ነበር ልብሱን ለተዳሰሰ የፈለገችው ያቺ ሴት የት አገኝታ ተዳሰሰው ነበር ኢሳይያስ እኮ ባየው ጊዜ የልብሱ ዘርት መቅደሱ ሞልቶት ነበር ሞልቶት ነበር አለ እንጂ ዳሰስኩት እኮ አላለም እና አሁን ነገረ ድህነት እንዴት ያቀረበልን እንደመጣ ተመልከት አሁን ወደ ቤተ መቅደስ ደግሞ ስንመጣ ይሄን ምድራውን እኛ የሰራነውን ቤት ማደሪያ ያደርገዋል እግዚአብሔር በጣም ነው የሚገርመው ቸርነቱ ምክንያቱም እሱ ለማደሪያነት እኮ አይመጥኑትም እንጂ ቢመጥኑት ኖሮ ሰማይና ምድርን እኮ በእጁ ሰርቷል አይደል እንዴ ሰማይና ምድርን የሰራው አምላክ እኛ በምን ሰራለት ቤት ውስጥ ያድርዘን እንዴት እንደፈቀደ ስታዩ ይገርማል እና በዛ መቅደስ ውስጥ እንዲያድርልን ደግሞ እኛ ምን እናደርጋቸው ነገሮች አሉ ማለት ነው ሲያንስንል በሰማይ ያሉ መላእክት በገነት ያሉ ነፍሳት እና እኛ አይደለን በምድር ያለን እኛ ማለት ነው ጉዟችን ገና ያላጠናቀቀ እኛ ከኃጢአት ጋራ ገና ተጋድሎ አለብን በገነት ያሉ ነፍሳት ደግሞ የእግዚአብሔር መንግስት ገና በፍጹምነት እስክትሰጥና እስክትገለጥ ድረስ ተስፋ የሚጠብቁና ተስፋ የሚያደርጉ ናቸው ይዘምራሉ ዛሬም ያገለግላሉ በክብር ላይ ክብር ይጨመርላቸዋል ግን ከኃጢአት ጋር መጋደል የለባቸውም በሰማይ ደግሞ መላእክት አሉ እነሱም ይወርዳሉ ይወጣሉ ያገለግላሉ
እነሱም ገና የእግዚአብሔር መንግስት ደጅ ይጠናሉ በደጅ ጥናት ላይ ነን ያለን ሁላችንም የኛን ልዩ የሚያደርገው ከአጥያት ጋር እየተጋደልን ምን ኖር ስለሆነ ነው ስለዚህ ምን አስፈልገን ቤት አስፈልገን ቤት አስፈልገን አየህ ለምን ምን ተከምበት ስፍራ ያስፈልገናል ንሳ ምን ገባበት ካህኑን ምን እናገኝበት የመንግስተ ሰማያት ምሳሌ ሆኖ ደግሞ ምን ተሰበሰበት አሁን እኮ ቤተ መቅደስ ስንመጣና እንዲ ባንድ ላይ ስንሰበሰብ ምን ማድረጋችን ነው በመንግስተ ሰማያትም እንዲህ አድርገ ሰብስበ ባንድ ላይ ታኖራናል ማለታችን እኮ ነው ተመልከት እዛ ውስጥ የግል ጸሎት አለ እዛ ውስጥ የህብረት ደግሞ ዝማሬ አለ እዛ ውስጥ የጋራ ማይድ አለ ተመልከት ምን ማለት ነው መንግስተ ሰማያትን በግላችንም በጋራም በሰራ ነው ስራ ነው ምን ኖርሳት ማለት ነው ስለዚህ በህብረት በመንዘምርበት ሰዓት ዙፋንህን ከበን እንዲህ መንግስተን ወርሰን እያገለግልን እንኖራለን ማለታችን እኮ ነው ያንን መሻታችንን ነው እየገለጥነው ያለነው እዛ ላይ ማለት ነው በምድር ያለው እግዚአብሔር የሚያድርበትኛ በቅርበት እግዚአብሔር ምናገኝበት ስፍራ ነው እኛ አሁን በእውነት ብርሃነ መለኮቱን ለማየት ደብረ ታቦር ድረስ ሂዱ ብንባል እንችል ነበር እኛ እግዚአብሔር ጋር ለመነጋገር ቃል ለቃል እንደ እስራኤል ደብረ ሲና ድረስ ሂዱ ብንባል እንችል ነበር አንችልም ባህር ማን ከፍሎልን ደብረ ታቦር ድረስ ማን አጓጉዞ ነበር የምንችለው እግዚአብሔር ግን እንደዚህ አይደለም ያደረገው በመካከላቹ አድርዘን ቤት ስሩልኝ ነው ያለንና መቅደስ ሰርተን እዛን ተጠብቀዋል ማለት ክርስቶስ አንድ አንድ ሰዎች ቤተ መቅደስ አሁን ቆይ ያስፈልግም ብለው የሚያስቡ ሰዎች ሊኖሩ ይችላሉ ግን እንደዛ አይደለም እውነት ለመናገር ክርስቶስ ምንድነው ያለው ይሄን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ነው ያለው እርግጥ ነው ቤተ መቅደስ ስለተባለ ሰውነቱ ነው ያንን ቃል የተናገረው ግን አሁንም ቤተክርስቲያንን እንዳትሰራ መፍቀዱን ነው የሚያሳየው ምክንያቱም በኋላ ሄዶ ምን ሆኗል ቤተክርስቲያኑን አንጽቶታል ቤቱን አጽድቶታል አይደል ቤቴ ጸሎት ቤት ይባላል ብሎ ከልክሏቸዋል እንደብዛ የነበሩ ሰዎችንና ያን ለምን አስፈልገው ያንን ቤት ማንጻት ለምን ያስፈልገው ይሄ ስፍራ የጸሎት ቤት ነው ያባቴ ቤት ነው ብሎ ነው የታሰረው ለታመቱ በ12 ዓመቱም ተገኝቷል ኋላም ከአይሁድ ጋር ተከራክሮ ጅራፍ አንስቶ ቤቱን አንጽቶታል ያን ማድረግ ለምን እንደያስፈልገው አሁን ላሉ ለመናን ቤት ስለሚያስፈልጋቸው ቆሙ ያባቴ ቤት ብሎ ነው የሰየመው እንዴ ያባቴ ቤት ሲል አሁን አስበዋል በሰማይ እኮ የውሃ ግድግዳ ያለው እና የእሳት ጣራ ያለው የእሳት ክዳን ያለው ቤት አለው ብለናል እሳት ጽፉ ማይጠፋው አይደል ምንለው የውሃ መርገፍ አለው እኮ ነው ምንለው የእሳት ግድግዳ ያለው የብርሃን አዳራሽ አለው ብለን ምናምነው አምላክ እዚህ ግን ያባቴ ቤት ይላል ሰሎሞንም ሌላውም ይሰራው ቤተ መቅደስ ማለት ነውና ዛሬም ያባቱ ቤት ወይም ደግሞ እኛ መንጸልይበት ስፍራ የሚያስፈልገን ስለሆነ ሐዋርያትም ቆይ ይገቡ ሲጸልዩ አይተናል ያዋርያት ሥራ ምዕራፍ 3 ላይ ስታዩን ቤተ መቅደስ ገብተው ይጸልዩ እንደነበር እንዴ ክርስቶስ ከሞተ ካረገ በኋላ ቆን ያንን ያደረገው ስለዚህ ምንድነው የሚያስፈልገን ቤተ መቅደስ ያስፈልገናል ማለት ነው ይሄንን ግን በአለም ካሉ አዳራሾች በምንድነው የምንለየው ካል ማንኛውም አዳራሽ እኛ ስለተሰበሰብንበት እግዚአብሔር ማደሪያ ነው ማለት አይደለም ቀድሰን አናቆርብበትም አንቆርብበትም ታቦት አናስቀምጥበትም ከሌላው አዳራሽ የተለየችናት ቤተክርስቲያን በምንድን ነው የምትለየው ካል አንደኛ ጸሎት ነው የምትከብረው ቤተክርስቲያኒቱ ጸሎት አለ ለቅዳሴ ለቅዳሴ ቤተክርስቲያን ተብሎ ወይም አዲስ ቤተክርስቲያን ሊያከብሩበት የሚገባ ተብሎ የተቀመጠ በቤተክርስቲያን ጸሎት አለ ከኦሪት እና ከወንጌል የተወጣጣ ነው ሌላ ነገር አይደለም ከኦሪት በመጽሐፈ ነገስት የተቀመጠው በእዝራ መጽሐፍ ላይ ያለ ክፍል አለው እና ብፁዓን አበው ሊቃነ ጳጳሳት ያንን ጸልየው ነው የሚያከብሩት ነው ሁለተኛ ቅዱስ ቅባት ነው የምትቀባው ቤተ መቅደስ ቅዱስ ቅባት ማለት ቅባሜሮን ማለት ነው እኛ በክርስትና ጊዜ የምንጠቀመው ወይም የምንቀባው ቅዱስ ቅባት ሲሆን እኛ ከአህዛብ የተለየን የምንሆንበት ለመንፈስ ቅዱስ ማደሪያነት የምንዘጋጅበት ቅዱስ ቅባት ነው ያ ቅባት በኋላም ቤተክርስቲያኒቱ ደግሞ ራሷ ከዓለም አዳራሾች ወይም ሰው ከሰራቸው ቤቶች ሁሉ የተለየች የምትሆንበት ነው ያ ቤተክርስቲያን ማለት ሶስተኛ ቅዳሴ ይቀደስባታል መስዋዕት ይሰዋባታል በዚያ ቀን ማለት ነው ቅዳሴም ይቀደስባት መስዋዕት የሚሰዋባት ደግሞ ሊቀ ጳጳሱ ብቻ አይደለም ካህናቱ ተሰብስበው ያሚደረገው ይላል እንደውም ካህናቱ ሳይሰበሰቡ ጸሎተ ቅዳሴው እንዳይጀመር እና ጸሎተ ቡራኬውም እንዳይጀመር ታዟል በቤተክርስቲያናችን ስርዓት ከዚህ የተነሳ ምንድነው የሚደረገው አሁንም በቤተክርስቲያን ምእመናን ታዩ ይሆናል አዲስ ቤተክርስቲያን በሚሰራበት በሚተከልበት ጊዜ ከአሮጌው ቤተመቅደስ ሊሆን ይችላል ወይም እንደው ጭራሽ ገና የመጀመሪያም ሊሆን ይችላል በሚገባበት ጊዜ ምንድነው የሚደረገው ከመስራቅ ወደ ምዕራብ ነው ይዞት የሚመጡ አሬው ነፍኖቶ ይያሉ ማለት ነው ሚላውን ይመራሉ አባቶቻችን ወነሁር ቤቶ መንገዱን አሳዩን ነው ሚለው ያንን ነው እንግዲህ ይዘውት ይመጣሉ እየመሩ ይዘው ይመጣሉ ታቦቱን አጅበው ይመጣሉ ቤተ መቅደሱ በር ላይ ይደርሳሉ ማለት ነው ከዚያ ላይ ጀምሮ ከምራብ በኩል ማለት ነው
መቀባትነት ጀምሮ ቤተክርስቲያኗ ከምዕራብ በኩል ነው። ታቦቱን ግን ከቤተልሔም አቅጣጫ ይዞት ይመጡና በምዕራብ በኩል ማክበር ይጀምራል ማለት ነው ሊቀጳጳሱ። በዚያ መልኩ ቅዱስ ቅባት እየተቀባ ዙሪያዋን ሁሉም የቤተክርስቲያን በሮቿም መስኮቶቿም ሁሉም የቤተክርስቲያን አካል ይቀባል ማለት ነው። ምሰሶ፣ በር፣ መስኮት አሉ፣ ግድግዳ ደግሞ አለ። እነዚህ በቤተክርስቲያን ትራት ሊከና ቤተልሔም ሁሉም እየተቀቡ ይዞራል ማለት ነው። ቅድስቱ አለ ቤተ መቅደሱ ድረስ ሶስቱም ክፍሎች እየተቀቡ ይሄዳሉ ማለት ነው። በዚህ መልኩ እነዚህ ሶስት ነገሮች ሲደረጉላት ቤተክርስቲያኒቱ ከሌላው የተለየች ትሆናለች ማለት ነው። ይሄ ሳይደረግላት አይቀደስባትም አይቆረብባትም ማለት ነው። ሌሎችም ነው የተቀደሳት ተባርከው የሚገቡ አሉ። በዛው ለት ታቦቱ ሊሆን ይችላል። ለምሳሌ የመጀመሪያው ታቦቱ ነው ቅዱስ በቅዱስ ሜሮን በቅባ ሜሮን ተቀብቶ ከብሮ ነው እሱም እንዲሁ አገልግሎት የሚጀመርበት ማለት ነው። በዚህ አይነት ሰነ ስርዓት የተባረከችው ቤተክርስቲያን ልትረክስ ትችላለች? ከረከሰችስ በምን ልትቀደስ ትችላለች? እንዴት ልትቀደስ ትችላለች? በሰው እጅ እንደተቀደሰች ሁሉ በሰው እጅ ልትረክስ ትችላለች። እምትረክሰው ምን ጊዜ ነው ከተባለ ግን የሆነ አካል መጥቶ ስለገባ ማያምን ሰው ይሆን አንድ ሰው መጥቶ ስለገባ ትረክሳለች ማለት አይደለም። መስዋዕተ ጣዖት ቢሰውባት አህዛብ ስርዓት አምልኮ ቢፈጽሙባት ነው ልትረክስ የምትችለው ያቺ ቤተክርስቲያን። ታቦቱንም እንደዛው ታቦቱም ሊረክስ ይችላል። ያ ማለት ምን ማለት ነው? በቅባ ሜሮን ሊቀጳጳሱ ካከበሩት በኋላ በጸሎት ካከበሩት በኋላ ተማርኮ ቢሄድ ወደ ሌላ ሀገር፣ ለምሳሌ በገድለ ተክለ ሃይማኖት እንደምናየው አንድ ታቦት ተማርኮ በሞተሌም ተወስዶ ነበረ እና ሞተሌም ወስዶ ትራስ አድርጎ ይጠቀምበት ነበር ይላል ገድሏል። ከዛ በኋላ ያ ታቦት ምን ሆኗል? ረክሷል ማለት ነው። በሁለት ነገር ቅድስናውን ሊያጣ ይችላል። አንደኛው ተማርኮ አህዛብ ወስደው እንደተራቃ ከተገለገሉበት ነው። ሁለተኛው ከተሰነጠቀም ልክ እንደዚያው እንደረከሰ ተቆጥሮ አገልግሎት አይፈጸምበትም። እነዚህ ሁለት ነገሮች በታቦቱ ላይ ሊኖሩ አይገባም ተብሎ ተጽፏልና ይህን አናደርግም ማለት ነው። ከዚያ በኋላ ምንድን ነው የሚሆነው? ይሄ ተራቃ ይሆናል ማለት ነው። ቤተክርስቲያኒቱም ተራ ቤት ነው የምትሆኑ። ለምሳሌ በብሉይ ኪዳን ምን ሆኖ ነበር? አንዴ እነዚህ የጽር ሰዎች አንጢያኮስ እየመራቸው የመጡ ሰዎች ቤተ መቅደሱን አርክሰውት ነበረ። ምንድን ነው ያደረጉት? ሊቀ ካህናቱ አላዛር ነው በዚያ ዘመን እሱን አቃጠሉና ሰም ነው ከላይ እስከታች በሰውነቱ ልክ በሰም ነከሩት፣ እንደ ጧፍ አነደዱት ይላል። ልጆቹንም ሰባት ልጆች ነበሩት፣ እነሱንም ገደሉ። ከዚያ በኋላ ቤተ መቅደሱ ላይ የአህዛብ መስዋዕት ሰውበት፣ የአህዛብ ጣዖት አቆሙበት። ይህን አድርገው ታቦቱን አውጥተው ስዕለ ኪሩብን አውጥተው ጥለው ብዙ ጊዜ ተገልግለውበታል። በዚያ ምክንያት እንደውም ዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ ስንመለከት ወኮነ ሐድሶ ሕንጻታ ለኢየሩሳሌም፣ ወቅቱም ክረምት ነበረ፣ በዚያ ወራት የኢየሩሳሌም ቤተ መቅደስ መታደሻ ሆነ ነው የሚለው። ያ ቃል የተባለበት ምክንያት ያ አህዛብ ያረከሱትን ቤተ መቅደስ መልሰው ሲያከብሩት ነው። እንደገና ህልዳና የምትባል ነቢይት ነበረች በዚያ ዘመን የነበረችው። ሌላ ነቢያት ሌላ ከትልልቅ ነቢያት መካከል በዘመኑ አልነበረም። ምክንያቱም ነቢያት ያበቁበት ያለቁበት ዘመን ስለነበረ በእሷ ጸሎት ሌሎችም ተሰብስበው ቤተ መቅደሱ እንግዲህ መቃቢያን ይሁዳ መቅቢስ ምንለው አለ እሱ ነው እንግዲህ መጥቶ አገሪቱን ነጻ ካረጋት በኋላ ቤተ መቅደሱ እንደገና መቀደስ ችሏል ማለት ነው። በዚያ መልኩ ቤተ መቅደስ አሁንም እንደገና መልሶ ሊከብር ይችላል። ሶስት አካላት አሉ። አንደኛው ቤተ መቅደሱ ህንፃው፣ ሁለተኛው ንዋያተ ቅድሳቱ፣ ሶስተኛ ራሳችን እኛ የሰው ልጆች የምንረክስበት አጋጣሚ አለ። የሰው ልጅ መቼ ይረክሳል ካሉ ግብረ አህዛብ ሲሰራ ነው፣ ወይም ከሃይማኖት ሲወጣ ማለት ነው። ረከሰ ይባላል፣ ከሃይማኖት ውጭ ሆኗል። ከዚያ በኋላ ተራ ሰው ነው እሱ፣ የእግዚአብሔር ልጅ አይደለም፣ ልጅነቱ ተነስቷል ማለት። ስለዚህ የሰው ልጅ መልሶ እንደገና ሊቀደስ ይችላል፣ ወደ ልጅነቱ ሊመጣ ይችላል ማለት ነው። ቤተ መቅደሱም ልክ እንደዚያው ከረከሰ ተራ አዳራሽ ነው የሚሆነው። ንዋየ ቅድሳቱም ታቦቱን ጨምሮ ሌሎችም ንዋየ ቅድሳት ከረከሱ ተራ ዕቃ ነው የሚሆኑት። ስለዚህ እንደገና ምን ይሆናሉ? መልሰው ሊቀደሱ ግን ይችላሉ ማለት ነው። ጴጥሮስ እኮ አላውቁም ብሎ በካደ ጊዜ አንተ አለት ነህ የሚለው ሕግ ተሽሯል። መልሶ እንደገና ንሳገ ያች ለቅሶ እንደገና መልሳ ወደ ክህነቱ ስትመልሰ ወደ ቦታው ስትመልሰው ግን አንተ ኮኩ የሚለው ጸና ማለት ነው። ስለዚህ ምን ሆነ? እንደገና ተጨመረለት ራእይኪ አባግዕ በጎችን ጠብቅ ተብሎ እንደገና ያ ሹመት ጸደቀለት ማለት ነው። ታደሰ። አየው እዚህ ላይ የሾመውን ሹመት የመንግስተ ሰማያትን ቁልፍ እሰጥሃለሁ አልነበረ ያለው? ቤተክርስቲያንን በአንተ ላይ እሰራታለሁ አልነበረ ያለው? አሁንም መለሰና አደሰለት። የምናድሰው በዚህ ህግ መሰረት ነው። ያንን ቃል ባይሰጠው ኖሮ እንደገና ባያድስለት ኖሮ ይቅር እንዳለው በምን እናውቃለን እኛ? ስለዚህ ጴጥሮስን ሊቀ ካህናት አድርገን ልንቀበል አንችልም ነበር ማለት ነው። ስለዚህ ሲያድሰው አገኘ ነው። እኛም አሁን ቤተክርስቲያን ምንላ እናድሳለን ማለት ነው።
በዚህ መልኩ ቤተክርስቲያን ለተረከስ ትችላለች ከረከሰችም ደግሞ እንደገና በሊቀጳጳሱ ወይም ደግሞ ሊቀጳጳሱ በሚፈቅድለት ቆሞስ ከክህነት በላይ ማረግ ያለው ማለት ነው ቆሞስ ማለት በሷ ማካይነት ተቀብታ እንደገና ለትከብር ትችላለች ቤተክርስቲያን ማለት ነው ምእመናንም ይሄን ነው እናደርግላችሁ በጣም መልካም እሺ አምስተኛ ጥያቄ ስናልፍ ሰው ወደ ቤተክርስቲያን ሲገባ ምን ለማድረግ መግባት አለበት ጥሩ ጥያቄ ነው በዚህም በፍታ ነገስት አንቀጽ 1 ላይ ተነስተዋል ወደ ቤተ መቅደስ የሚገባ ሰው ለምንድን ነው የሚገባው ከተባለ በሌላ መንቀጽ ምናነሳው ይኖራናል በተለይ በአንቀጽ 11 እና አንቀጽ 12 ጀምሮ ላይ ሚነሱ ነገሮች አሉ በየአንቀጹ እስከ አንቀጽ 14 ድረስ ባለው ማለት ነው ሚነሱ ነገሮች አሉ ቤተክርስቲያን ስንገባ ምን ማድረግ እንዳለብን እዚህ አንቀጽ ላይ ተባለው ይባመኑ ይህ ዘይመለ ለጸሎት ባይቴታ ነው የሚለው ማንንም ቢሆን ወደ ቤተክርስቲያን የሚገባ ሰው ቢኖር ለጸሎት ብቻ ካልሆነ በስተቀር ለሌላ አይግባ ነሚለው ለምን በወንጌል የተጻፈው ቤቴ የጸሎት ቤት ይባላል እሚል ስለሆነ ነው ስለዚህ ለሌላ ነገር አይገባም በተለይ የተወገዙ ነገሮች አሉ ንግድ በቤተክርስቲያን አይፈቀድም በኋላም ልናነሳው እንችላለን ምናልባት ሁለተኛው ደግሞ ወሬ እና አሉባልታ ወዛ ፈዛዛ በፍጹም የተከለከለ የተነቀፈ ነው እንደውም ባንቀጽ 11 ላይ በደንብ ነው የሚያነሳው ይሄንን ማንንም በቤተ እግዚአብሔር ውስጥ ገብቶ ዋዛ ፈዛዛ ሳቅ ስላቅ ሊያነሳ እንደ ለምን ካልከኝ እነዚህ ሁሉ ነገሮች መንግስተ ሰማያት ውስጥ የሉም ቤተክርስቲያን እኮ ቤተ መንግስተ ሰማያት የመጀመሪያው ደረጃ ነው አንተ ቤተክርስቲያን ውስጥ ገባ የመንግስተ ሰማያትን የመጀመሪያውን ደረጃ እንደገባህ ነው መቁጠር ያለብህ የመጀመሪያው ክፍል ላይ ነህ መንግስተ ሰማያት 3 ክፍል ነው ያላት የመጀመሪያው አሁን ያለህበት ቤተ መቅደስ ነው ሁለተኛው ገነት ነው ሶስተኛው መንግስተ ሰማያት ምን ነው ዓለም ነው ደርሰህ እዛኛው ላይ አትገባም ስለዚህ መጀመሪያ መግባት ያለበት እዚህ ላይ ነውና በጣም ታዝናለህ አሁን አንዳንድ ጊዜ ሰው ለምን ዓለም እንደሚመጣ እንኳን አያውቅም ይቀመጣል ይተኛል ያንቀላፋል ስለዚህ መጀመሪያው ለምንድን ነው መንገባው እሱም በደንብ ማወቅ አለብን ምእመናን ወደ ቤተ መቅደስ ስትገቡ ለጸሎት ብቻ ካልሆነ ለሌላ ነገር መግባት በፍጹም አይፈቀድም እዛ ገብቶ እንደሃና የሳሙኤል እናት ያለቀሰ ሰው ቢኖር እንባው ይታበስለታል እዚያ ገብቶ እንደ ሰሎሞን ተንበርክኮ የጸለየ ሰው ቢኖር ጸሎቱ ይሰማለታል ከእግዚአብሔር መልስ ይመጣለታል ስለዚህ እዛ ቤተ መቅደስ ውስጥ ምን እናደርጋለን እንጸልያለን እዚያ ቤተ መቅደስ ውስጥ ምን እናደርጋለን ከእግዚአብሔር ጋር እንነጋገራለን እዛ ቤተ መቅደስ ውስጥ እንዘምራለን እዚያ ቤተ መቅደስ ውስጥ እንገባ ምን እናደርጋለን እንቆርባለን ማለት ነው ከዛውጭ የሆነ ነገር ይዘን በፍጹም መግባት የለብንም ያ ማለት በጎንም ወሬም ያወራል እንደው ወሬ ሲያወራ ቅዳሴ ያመለጠው ወሬ ሲያወራ ትምርት ያመለጠው በጣም ብዙ ሰው ልናገኝ ይችላል ነውር ነው መንግስተ ሰማያት ውስጥ ይሄ ነገር የለም ምእመናን በጣም ልብ ማድረግ ያለባቸው ነገር ደግሞ ምንድነው እዛ ቤተ መቅደስ ውስጥ እኛ ብቻ አይደለንም ያለነው የምታዩቸው ካህናት አጠገባቸው ያሉ ምእመናን ብቻ ያሉ እንዳይመስላችሁ በእውነት ቅኔ ማህሌቱም ጀምሮ እስከ መቅደሱ ድረስ መላእክት ሞልተው ይዞታል ይሄን በተለያዩ ቅዱሳን ገድል ላይ ተመልከት ሁለት አካላት በስውር ይመጣሉ አንደኛው በገነት ያሉ ነፍሳት ናቸው በአጸደ ነፍስ ሆኖ እዚህ ይሳተፋሉ ይሄን አገልግሎት ማዓዛ ቁርባኑን ያሸጣሉ ማዓዛ ጣኑን ለማሽተት ይመጣሉ በገነት ያሉ ነፍሳት ግብጻውያን ከግብጻውያን ገዳም ፓትሪያርኮች አንዱ አባ በንያሚን ይባሉት ሰባተኛው ክፍለ ዘመን ላይ የነበሩ ሊቀጳጳስ ናቸው ፓትሪያርክ ናቸውና እሳቸው የአባ መቃርስን መቅደስ ያከብሩ ነበር አንድ ቀን የመቃርስ ቤተ መቅደስ ተሰርቶ እሱን ያከበሩ ይያለ ጽህሙ የተጀረገገ መነኩሴ ከመንበሩ ከመሰዊያው በስተቀኝ በኩል ቆሞ ይመለከታሉ ውበቱ ደምግባቱ ማረካቸውና እንዴው ክፍት ሀገረ ስብከት ቢኖርኝ ይሄንን መነኩሴ ሾሜ አንድ ሀገረ ስብከት በሰጠሁት ይያሉ ይመኙ ነበር በልባቸው ማለት እሳቸው ቅዳሴ ሆነ ያከናወኑ ያንን ነው የሚመኙት በልባቸው ግን መልአኩ መጣና ምን አላቸው አንተ ልትሾመው የማይገባው ትልቁ መቃርስ ነው ብሎ ነገራቸው ይላል መቃርስ ያኔ በስጋል ነበርም በአጸደ ነፍስ በአካለ ነፍስ ነው የመጣው በአካለ ነፍስ ነው የመጣው ከአጸደ ነፍስ ነው የመጣው ልብ በል ለምን አገልግሎታችን አንድ ነው ቦታ ነው ይለየን እንጂ እዚያም ያለችው ቤተክርስቲያን እዚህ ካለችው የተለየች አይደለችም ምንድነው አሁን ምእመናን ልብ ማለት ያለባቸው በገነት ካሉ ነፍሳትና በእኛ መካከል ልዩነት የለም እንኳን በገነት ያሉ ነፍሳት የኛን በባህሪ የሚመስሉን ይቀርና መላእክት ራሱ በባህሪም አይመስሉንም አይደል በግብር ግን እንመሳሰላለንና አንድ ነን ስለዚህ እዚህ ቤተ መቅደስ ውስጥ 3 አካላት አሉ አንደኛው በገነት ያሉ ነፍሳት ናቸው ሁለተኛው ደግሞ ቅዱሳን መላእክት ናቸው በስዋሬ ይመጣሉ ነፍሱ እነሱ በስዋሬ እኛ ደግሞ በግልጽ ነው እናገለግለው ስለዚህ እዚህ ቤተ መቅደስ ውስጥ እኛ ብቻ አይደለም ያለነው መቅደስ ውስጥ የምታዩት ካህን እና ማህሌት ውስጥ የምታዩት አገልጋዮች እንዲሁም በአጠገባቸው ቆሙ መናን ብቻ ያሉ መስሏችሁ እንዳትሸወዱ መናን ልብ ማለት ያለብን ትልቁ ነገር እሱ ነው ብቻችንን አይደለንም
ስለዚህ ስንጸልይም ስንንቀሳቀስም ያንዳንዱ እንቅስቃሴያችን በእግዚአብሔር ፊት እንደቆመ ሰው ነው ማሰብ ያለብን። እውነት ለመናገር ኢምባሲ ብትገባውን ሞባይል ማናገር አይፈቀድልህ አስወጥቶ ነው የሚጥል አይደል? ሌሎችም ቦታዎች ይሄ በእውነት እግዚአብሔር ቤት አይደለም ወይ? ሰው እንዴት ተረጋግቶ በደንብ በስነ ስርዓት ተዝናንቶ ስልክ እንዴት ያወራል? ከእግዚአብሔር ጋር ምን እንነጋገርበት ጊዜ አይደለም ወይ? ይሄ እግዚአብሔር እኛን ሊሰማኩም የሚመጣበት ሰዓት ነው። አምላክህ አንተን ለመስማት አንተን አክብሮ ፊት ላይ ቆሞ አንተ እንዴት ሌላ ወሬ ልታወራት ትችላለህ? እንዴት ምን አይነት ድፍረት ነው? እውነት ለመናገር ፈጣሪህ እኮ ፊት ላይ ቆሟል። እሱን ያና እንደው የምትወደው ሰው አጠገብህ ላይ ቆሞ ያነጋገረህ ስልክ ልታይ ትችላለህ? በፍጹም አይሆንም። ግን አንዳንድ ሰዎች ፌስቡክ ያያሉ ግን ያሉት ቤተ መቅደስ ውስጥ ነው። በሰማያዊ ስፍራ ላይ ቆሞ የመንግስተ ሰማያት የመጀመሪያው ክፍል ላይ ቆሞ እንዲሱ ያን ድፍረት ኖሮት ሊያደርግ ይችላል? ይሄ በእውነት በደንብ በጥንቃቄ መመራት መኖር ያለ እንደ ክርስቲያን ነው መኖር ያለብን። ቤተ መቅደስ እንገባ ክርስቲያን ነው መሆን ያለብን። በቃ ዓለምን ትተን በቃ መምጣት ያለብን እዚህ ውስጥ ሆኖ ንግድ ማካሄድ እዚህ ውስጥ ሆኖ መነገር ማለት እኮ ሱቅ ይዛት ገባም እኮ በስልክህም እየነገርክ ነው። በስልክህ ብር ታስተላልፋለህ፣ በስልክህ ወሬ ታስተላልፋለህ። እሱም በራሱ እኮ ከእግዚአብሔር ይለያል። መሆን የሌለበት ጉዳይ ነው። በዚያ መልኩ ብናደርግ ተዋህዷችን ከእግዚአብሔር ጋር ያለን ተዋህዶ ፍጹም ወደ መሆን ይመጣልናል ማለት ነው። ስለዚህ ምንጊዜም ያለማቋረጥ ከእግዚአብሔር ጋር ከመገናኘት ውጭ ሌላ ነገር እንዳናደርግ መጠንቀቅ ነው። ለምንድን ነው የምንገባው ከተባለ ለጸሎት ለመቁረብ እንገባለን እና ኃጢአታችንን ለመናዘዝ እና ችግራችንን ለመንገር ለእግዚአብሔር እንገባለን እዛ ቤት ውስጥ። ስለዚህ እዛ ቤት ውስጥ መተን እናልቀስ፣ እዛ ቤት ውስጥ መተን እግዚአብሔርን ብቻ እናነጋግር፣ በዚህ መልኩ ጉዳያችንን ጨርሰን መሄድ ሂዱ ስንባል ለዛው እንጂ እንደው ግቡ ስንባል በምንባልበት ጊዜ ሳንገባ ውጡ ሳንባል ደግሞ ስንወጣ እኛ ግን የገቢ አዳራሽ ነው ያስመሰልን። በፈለግን ሰዓት እንመጣለን፣ በፈለግን ሰዓት ወጥተን እንሄዳለን። ስርዓቱን አክብሮ መግባት መውጣት ይገባል የሚለውን በደንብ ልናሰምርበት ይገባል። ስለዚህ ሰው ለምን መምጣት እንዳለበት ጌታ ራሱ በማርቆስ ወንጌል ምዕራፍ 11 ላይ፣ በማቴዎስ ወንጌል ምዕራፍ 21 ላይ፣ በዮሐንስ ወንጌል ምዕራፍ 2 ላይ ለጸሎት መግባት እንዳለብን ነው የነገረን። ራሱ ኢየሱስ ክርስቶስ እኮ መቅደስ ገብቶ ይጸልይ ነበር አይደል? የዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት ወደ ቤተ መቅደስ ይሄድ ነበር። ለምን? ይጸልይ ዘንድ ነው ይሄድ የነበረውና ቤተ መቅደስ ገብቶ ጌታ የኃጢአተኞችን ኃጢአት ይቅር ብሏል፣ ሞት የተፈረደባቸውን አድኗል፣ ድውያንም ፈውሷል። ጌታ የሚመጣው ለዚህ ነው። እዛ ውስጥ ያለ ሰው በሽተኛ ቢሆን ለደዌው ፈውስ ፍለጋ፣ ትምህርት የሚያስፈልገው ቢሆን የእግዚአብሔርን ቃል ለመስማት፣ ምግብ የሚያስፈልገው ቢሆን ደግሞ ስጋውን ደሙን ለመቀበል የሚመጣ ነው እንጂ ዝም ብሎ የመጣ ማንም የለም። በአይሁድ ምኩራብ እንኳን እንዳይነሳው አልነበረም። እንደ ፈሪሳዊ ልንሆን አይገባም። እዛ ስንመጣ ተፈውሰን መሄድ ካለብን ተፈውሰን፣ ጠግበን መሄድ ካለብን ጠግበን ነው መሄድ ያለብን ማለት ነው። ቤተ መቅደስ ውስጥ ፈሪሳውያን ነበሯል። ምንም ሳይጠቀሙ ሄዱ። በነቀፋ ብቻ ነው ሄዱ። ይሄ እንዴት ኃጢአት ተሰረየችል እንዴት ይላል የደፋር ይሉ ነበር እነሱ። ግን ክርስቶስ ይህንን ሊያደርግ ነበር የመጣው እና እዛ ቤተ መቅደስ ውስጥ ሆኖ ካህኑን ይነቅፋሉ፣ እርስ በርስ ይገፋፋሉ። እንዲህ ሲሉ መንፈስ ቅዱስ ሳያድርባቸው የሚመለሱ ሰዎች አሉ። እና በዚህ ላይ በጣም መጠንቀቅ ይኖርባል። በቀጣይም በእርግጥ እናነሳዋለን፣ የሚያስፈልግበት አንቀጽ አለ፣ እዛም ላይ ልናነሳው እንችላለን። እና ይህን በዚህ ልንለፈው ግን እንዴት ነው የምንገባውስ? ዝም ብለን አንገባም፣ ዘው ብለን አንገባም። በነገራችን ላይ ይውላችሁ፣ እዛ ውስጥ ቅዱሳን አሉ፣ በስውርም ያሉ በገሃድም ያሉ ቅዱሳን። አጠገብህ ያለውን ሰው እኮ አታውቀውም በእግዚአብሔር ዘንድ ምን ያህል ክብር እንዳለው። ስለዚህ በምትጸልይበት ሰዓት፣ በምታወራበት ሰዓት እሱንም ትረብሻለህ። ዮናስ ለምንድን ነው የሞተው? ኤልያስ ያች መበለት ታስታውሳታለህ? በመጽሐፈ ነገሥት ምዕራፍ 17 ላይ ያለችው ቀዳማዊ ነገሥት ላይ ሂዳ ምንድን ነው ያለችው? ነቢዩን የእግዚአብሔር ሰው ልጅን ገደልክብኝ አይደል ነው ያለችው። ኃጢአቴን አስበ ልጅን ገደልክብኝ አለችው። በትክክልም እኮ የሞተው ኤልያስ ስለመጣ ነው ያለች። ለምን? ኤልያስ ተንበርክኮ እየጸለየ በነበረበት ሰዓት ልጁ ይጫወት ነበር። የኤልያስ ጠባቂ መልአክ ነው የቀሰፈው። ስለዚህ ገደልክብኝ አይደል ማለቱ አለዚህ ነው ልጅቷ እናቲቱ። ኤልያስ ባይመጣ ያ ልጅ አይሞትም ነበረ። ሞተ። በኋላ ግን ምንድን ነው የተደረገው? ራሱ ኤልያስ ጸሎቱን ያስነሳው። ስለዚህ እዚያ ቤተ መቅደስ ስንመጣ እግዚአብሔር በመላእክት ያጠራቸው ሰዎች ሊኖሩ ይችላሉ። አንረብሽ። እንዴት ነው መግባት ያለብን? በቃ በስርዓት ወደ ቤተ እግዚአብሔር እንደሚገባ ሰው። ወደ ቤተ እግዚአብሔር ስንገባ እኮ እንደውም የእግራችን ኮቴ በራሱ የእግራችን ዳና ከሚጠበቀው በላይ መጮህ ራሱ የለበትም። ቀስ ተብሎ ነው የሚገባው። እንደ ማንኛውም ቤት ዘሎ አይገባም። ልክ ጫማው ልቃችሁ ግቡ እንደተባለ ነው ሁሉ።
ደብረሲና እኮ ከሌላው የተለየችውና ነው ጫማውልቅ የተባለው ደብረሲና ብቻ አይደለችም ኢያሱንም ጫማውልቅ ብሎታል በመጽሐፈ ኢያሱ ምዕራፍ 5ም ላይ እንደምናየው ኦሪዘጻት ምዕራፍ 3 ላይ ተጽፏል ለሙሴ በኢያሱ ደግሞ ምዕራፍ 5 ላይ ተጽፏል ኢያሱ ስለዚህ የእግዚአብሔር መልአክ የተገለጠበት እግዚአብሔር ሰውንም ያነጋግርበት ስፍራ ሁሉ የከበረ ነው ጫማ ማውልቅ እንዳለ ሁሉ አንደበትንም ገርቶ መግባት ይገባል የተገራ አንደበት እንደፈለግን ምን እናገርበት አይደለም ያ ለዚህ ነው እንደውም አባቶቻችን ቤተ መቅደስ ውስጥ ገብተው ጮክ ብለው አይናገሩም ሽ ነው የሚሉት አሁን አሁን ስናይ እየቀደሱም እንደው ቪዲዮ የሚቀርጹ ዲያቆናት ቀሳ ውስጥ ያያየን ነው በጣምንም ያሳፍርም የሚያሳዝንም በእውነቱ የደረስንበት ዘመን ምን ያክል መንፈሳዊ ህይወታችን እንደወደቀ ነው የሚያሳየው ይሄ በእግዚአብሔር ፊት ቆመህ ነው ያያገለግልከ ያለው እጣንና መብራት ብቻ ነው የምትይዘው መስዋዕት ምን ነው ይዘህ ቆምከው ይሄ መስዋዕት ደግሞ ዓለም የሚታረቅበት መስዋዕት ነው ያንተ ብቻ አይደለም ዛይ ቆምከው በእግዚአብሔር ፊት ሰውን ለማስታረቅ ነውር የሌለበት መስዋዕት ይዘን የቀረብከው ነውር እንኳን ቢኖርብህ ስለ ህዝቡ ብሎ ይቅር እንዲልህና መስዋዕቱን እንዲቀበልህ የለመንክ ነው ያለው እና እንደዛ በሆነ ሰዓት ያን ማድረግ በፍጹም የተከለከለ ነው ስለዚህ ምን ብለን እንገበ አንደኛ እርምጃችን በራሱ የተመጠነና የተጠበቀ መሆን አለበት እንደዛ ባለው ሁኔታ ጸጥ ባለው ሁኔታ መግባት ይኖርብናል ማለት ነው ስለ ክርስቶስ የተባለውን አልሰማችሁም በወንጌል ላይ አይጮህም አይደል የሚለው ይደምጽ ወይጸርህ እንደውም የሚጣጣስ የጧፍኩ ስታሪ እንኳን አያጠፋም አይደል የሚለው ወሷኒ ዘይጠይስ ይያጠፍ ነው የሚለው ከቃሉ ልዝምነት የተነሳ ነው የሚለው ከጭምትነቱ የተነሳ የሚጣጣስ የጧፍኩ ስታሪ እንኳን አያጠፋም ነበር ነው የሚለው ክርስቶስ ይሄን ያክል የለዘበ አንደበት ነው የነበረው እኛም የለዘበ አንደበት ይዘን መግባት ይኖርብናል ሁለተኛው እየጸለይናችሁ መንገባ ጸሎቶችን መኖር አለባችሁ እንሳለማለን አይደል እጅን እናሳለን ማለት ነው ለምን የእግዚአብሔር ዙፋን ነውና እዛ አሁን ደርሰናል ዙፋኑ ዘንድ ስለዚህም ዙፋኑን እናስተውስበት ቦታ ስለሆነ እጅን እስተን ወድቀን እንገባለን ይሄ የመጀመሪያው ነው ለምን እንደሆነ እናደርገው በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ መላእክት ዙፋኑ ስር ወድቀው አይተናል እኛም ለዚያ ነው ዙፋኑ ስር ምን ወድቀው ይሄ የእግዚአብሔር የእግሩ መረገጫ ነው እና በእግሮቹ በቆሙበት ስፍራ ሁሉ ምን እንላለን ይላመዛል እንሰግዳለን አይደል ነው ስለዚህ እንሰግዳለን ወድቀን የመጀመሪያው እናደርጋለን ሁለተኛው የተለየ ጸሎት አለን ለምሳሌ ስንገባ መዝሙር 5ን መጸለይ ይኖርብናል በቃላቸው የሚያውቁ ሰዎች ሙሉውን ይጸልያሉ ካልሆነ ግን ወይ ያድሩኩ ያድም ስለከ ነው ክፎች ካንተ ጋር ያድሩም አማጽያንም ካንተ ጋር አይኖሩም ይያለ ነው የሚሄደው እና መጨረሻ መሃል ላይ ምን ይላል ዳዊት እኔ ግን በመህረተ ፍዛት ወደ ቤት እገባለሁ ማለት ቢያንስ ይችን አረፍተ ነገር ይዘን መግባት አለብን ክፎች እኮ በቤት አያድሩም አማጽያንም በቤት አይኖሩም እኔ ግን በመህረተ ፍዛት ወደ ቤት እገባለሁ እኔ ግን በመህረተ ፍዛት ወደ ቤት እገባለሁ ምትለዋቃል በጣም ወሳኝነት አላት ምክንያቱም ምን ገባው በመህረቱ ፍዛት ነው ወደ ዙፋኑ መቅረብ ለማን ይቻላል በእውነት ይሄ ለኛ ነው የተፈቀደውና በመህረቱ ፍዛት ወደ ቤቱ ገባን ማለት ነው ልክ በዛ ሰዓት እኔም አምነው ማለት ነው ምገባው የልብሱን ጫፍ ዳሳ እንደ ዳነችው ሴት ፎሲም ያስፈልገኝ ስለሆንኩ እየገባው እንዳለ ነው የሚስመኝና የልብሱን ዘርፍ ለመዳሰስ እየተጋፋው እንደምገባ ነው ማመን ያለብኝ ማንኛውም ሰው በዚህ መንፈስ መግባት አለበት እዛ ውስጥ ጻድቅ ስለሆነ አይደለም እየገባ ያለው ይሄና ምን ይግባ ሲወጣ ደግሞ አሁንም መውጫ ጸሎት አለ ቆርቦ አይደል የሚወጣው ባይቆርብ እንኳን ቃሉን ሰምተው ነው የሚወጣው ይሄን ሳይደርግ የሚወጣ የለም ስለዚህ ምን ያደርጋ በመዝሙር 64 ላይ ጸገብነ እግዚኦን በረከተ ቤተ ከይላል ቅዱስ ጽርከው መንግር በጽድቅ አቤቱ ከቤተ በረከት ጠገብን ቤተ መቅደስ ቅዱስ ነው እያለም ይሄ መዝሙር አለ መዝሙር 64 በቅንፍ 65 ላይ ያለው እሱን እንጸልያለን ቢያንስ እቺን አረፍተ ነገር ግን ማያዝ ይገባል ከቤትህ በረከት ጠገብን ምን እቺን አረፍተ ነገር ቢያንስ ይዞ ሌላውን ባይዞ ማለት ከቤተ በረከት ጠገብኩ እያለ መውጣት አለበት ባይቆርብም ቃሉን ሰምቷል መጽሐፍ ሲነበብ ሰምቷል መምራን ሲያስተምሩ ሰምቷል በቃሉ ነፍሱ ጠግባለች የተጠማችሁን የተራበችሁን አግኝታለች ስለዚህ ጠግቦ እየተመለሰ ስለሆነ ይሄን ይያለ መውጣት አለበት ነው መውጫ ጸሎት ነው መግቢያው ቀድም ያልከው ነው መውጫው ጸሎት ደግሞ ይሄ ነው ለማለት ነው ከገባ በኋላ የራሱን አጥያት ብቻ ማስብ አለበት ሌላ ምንም ማስብ የለበትም የሌላው አጥያት አይመለከተው ይሄ ምክንያቱም በማቴዎስ ምዕራፍ 7 ቁጥር 1 አትፍረድ ነው የሚለው አንዳንድ ካህናቱም ሲደናቀፉ ልናይ እንችላለን አይደል አንዳንድ እዚህ ደግሞ የማይገባ ስራ የሚያደርጉ ሰዎች ልናይ እንችላለን ምን አገባን ያ ቤት እኮ የኛ ቤት አይደለም የእግዚአብሔር ቤት ነው የሚቀጣ አካል አለ ስለዚህ ጸጥ ብለን እኛ እንከታተላለን በዚህ መልኩ
نوم من نورا وزعبيت وسط سنوطع يعني نيس اللي ندس فلونا نوطع اللي مالتنو بازي ملكو اندعوا اللي نوطع اللي سلازي عقبا باتشنم عوطا تاتشنم سراتن دالو موك اقباتشو عالمي منال مالتنو بازي مصعف في تكمت اللي نهيننا هيني مسلو نغروش ناتشو مالتنو سدستيات ياك اما رغو بانكس عند نوس هنكس عمس تليالك عال يكدس يوانس ونجيل كاليلو تشو ونجيلات تليتو بمن برولي اندي كمتنا لك داسي انديون يتعزز عنكس النايل لنا يه انديت نو سن كانسا هلتنا قروش بتالي يوني تايل لزالي يوانس ونجيل لين عند نيو ونجيل يوانس عملاكاوي نميل نباو واسو عملاكاوي بلوت عملاكاوي ملك سلتسطو تالي برغت هلو مزايفت مزايفت عملاكاوي تبالالو يهن نقل ليتو ونجيل يوانس عملاكاوي بلو ينناقروا عال ሁለተኛው ደግሞ በተለየ ሁኔታ መሰውያ እንዲሆን ታዟል ታቦት እንኳን ባይኖር መሰውያ ነው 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 ሁለተኛ ይጸለያል በቅዳሴው ጊዜ ቤተክርስቲያን ስትቀደስ በምትከብርበት ጊዜ እንዲጸለይ ታዟል ለምን ነው እሱ በተለየ ሁኔታ የታዘዘው ለምን ነው ሳምላካው ይተብሎ የተቀጸለለት የሚለውን ነገር ስናነሳ አንደኛው ሊቃውንት የሚነግሩን ይሄ የነገረ መለኮት መጽሐፍ ስለሆነ ነው ሌሎቹ በልደት ስጋዊ ነው የሚጀምሩት ዮሐንስ ግን በልደት ሰማያዊ በልደት መለኮታዊ ነው የሚጀምረው ቀዳሚው ቃል ብሎ አለኝ ጀምሮ በልደት መለኮታዊ የሚጀምረው ሶስት ነገሮችን ብቻ ላይ ይችላል አንደኛው ልደት መለኮታዊት ነች እዚ ላይ የተነሳችው እሷ መግቢያ ናት ለወንጌሉ ሁለተኛ አንድነት ሶስትነት ተገልጿል በዚህ ወንጌል ውስጥ በመራፍ አንድ ቁጥር አንድ ጀምረ ስትመለከት በመጀመሪያ ቃል ነበር ያም ቃልም በእግዚአብሔር ዘንድ ነበር ቃልም እግዚአብሔር ነበር ያለ ይናገራልና ሶስት ጊዜ እግዚአብሔር ይላል ግን ደግሞ አንድ እግዚአብሔር ነው የሚጠራውና ይሄ አንድነቱን ሶስትነቱን የተገለጸበት መራፍ ስለሆነ ነው ሶስተኛ አካል ከህሉና የተገለጸበት መጽሐፍ አካል ከህሉና ማለት ምን ማለት ነው ሶስት አካል አለ ግን አንድ ህላዊ ነው ያለው ይሄ ማለት ምንድነው በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ጀምረስ ተመለከት እኔ በአብ አብን በእኔ እንዳለ እመኑ አታውቅም ነው ይለዋል አነ በአብ ወአብ በእኔ ነው ይለው እኔ በአብ አብን በእኔ አለ እኔ ከአብ ጋር አብን ከኔ ጋር እንደማለት አይደለም ያኛው እኔ ካንተ ጋር አንተ ከኔ ጋር እንደማለት ነው የሚሆነው እንደዛ ቢሆን ኖሮ እኔ በአብ አብን በእኔ ማለት ግን ህልውና ነው ማለት ነው። አንዱ ባንዱ አለ። አንዱ ባንዱ ህልው ነው ማለት ነው ተመልከተው። ሙቀተ ጻሃይ በብርሃን ጻሃይ አለ ህልው ነው። ለምሳሌ አሁን ወደ ምድር ሲመጣ ሙቀቱም ብርሃኑም ነው አይደል የሚመጣው? ለይታ ግን ይሄ ሙቀቱ ነው ይሄ ብርሃኑ ነው አትልም። ጨፍልቀህም ደግሞ ሙቀቱ የለም ብርሃኑ ብቻ ነው ያለው አትልም። ነው ብቻ ማለት ነው አትልም። አት ምክንያቱም ይሞቃል። የለም ብለህ እንዳትከደው ህልውናው በምን ታውቀዋለህ ይሞቃል። ብርሃኑንም ካይነ ጋር ተዋህዶ ስላሳየህ መኖሩን ታውቃለህ በዛ ማለት ስለዚህ አካልና የጌራሳቸው አካል ያላቸው ግን ደግሞ አንድላው ያላቸው ናቸው ሙቀትና አካል ለይታ ያላያቸው አንድላው ስላላቸው ነው ደግሞ በየብቻ ስሜታቸው ነው የተረዳቸው የተለያየ አካል ስላላቸው ነው ሙቀትና ብርሃን ልክ እንደዛ ሁሉ አብ ወልድ መንፈስ ቅዱስም ሶስት አካል አላቸው ግን አንድላው ያላቸው አንድ ባህሪ አንድላው ነው ያላቸው ማለት ነው ለዚህ ነው አብን በልብነቱ ከወይን በወልድ አለን እንላለን ወልድንም በቃልነቱ ከወይን በአብ አለን እንላለን ስለዚህ ሶስቱም ነገሮች የተገኙት እዚህ ዮሐንስ ወንጌል ውስጥ ነው አምላካዊ ከሚያሰኙት ነገሮች አንዱ ገብቷል ያልኩ አንደኛው አንድነት ሶስትነት ነው ሁለተኛው ህልውና ነው አካል ከህልውና አዎ ሶስተኛ ልደት መለኮታዊት በዚህ ወንጌል ላይ መግቢያ ሆና እንደውም የተገለጠችው እሷ መጀመሪያ እሷ ናትና በዚህ ምክንያት መጽሐፍ አምላካዊ ወይም ደግሞ ወንጌል ዮሐንስ አምላካዊ ተብሎ ቅጽል ተሰጠው ማለት ነው በነገረም እንደውም የመጽሐፍ ቅዱስ አጥኚዎች ወንጌል ሰማያዊ ይሉታል ሰማያዊ ወንጌል ነው የሚሉት ለምን በሰማያዊ ልደት ስለሚጀምር ነው ዮሐንስ ወንጌል ለዛም ይባላል ከዚህ የተነሳ ተለይቶ እንደታቦት ያገለግላል ምክንያቱም ታቦቱም ላይ የሚጻፈው እኮ ስመ መለኮት ነው የመለኮት ስም ነው የሚጻፈው ዮሐንስ ወንጌልም ላይ የተጻፈው እሱ ነውና በዚህ ምክንያት ነው እሱ ለይተን ለማክበሪያነትም ለመሰውያነትም እንድንጠቀምበት ይሄን ምክንያት ማድረግ ነው ለማለት በጣም መልካም ጸሎትም ይሆናል ብለው አንስተው ነበር ጸሎት ይሆናል የዮሐንስ ወንጌል ቤተክርስቲያንም ላይ እንጸልያለን በሌላም ጊዜ ልንጸልዩ እንችላለን በተለይ በመነኮሳት ህግ ደግሞ ጾር የሚጻናበት መነኩሴ ከሆነ ይሄን እንዲጸልይ ጾር ማለት የዝሙት ፈተና ማለት የሚጻናበት ሰው ቢኖር ይሄን እንዲጸልይ ታዟልና ለምእመናንም ሊሆን ይችላል ይሄ በነገራችን ላይ የዮሐንስ ራእይና የዮሐንስ ወንጌል የዝሙት ፈተና ለሚጻናበት ሰው ይመከራል
አባቶች ይሄን ይመክራሉና አንድ ሰው ያንንም ይጸልይ መልካም ይሆናል። የጾር ማጥፊያ ሆኖ የሚሰጣው የቅዱስ ዮሐንስ ወንጌል ብቻ ከሌሎቹ የሚለይበት እሱ እንኳን ከራሱ ደራሲውም ጾር የጠፋለት ነው። ይሄ ማለት ከሌሎቹ አውራያት በተለየ ሁኔታ ምንድነው አሁን ጾር የጠፋለት ብለን ምንናገረው? የጌታችን ኢየሱስ ክርስቶስን መታጠቂያ አንስቶ በወገቡ ታጠቃት ይላል አንድ ቃል። በዚያን ጊዜ ስጋዊ ፍቶት በጠቅላላ ነው የጠፋለት። ስጋዊ ፍቶት በጠቅላላ ስጋዊ ፍቶት ምንላቸው? የምንዝር ጌጥ አለ፣ አመንዝራነት አለ፣ ሹመት ሽልማት መፈለግ አለ። እንዲህ አይነት ነገሮች አሉ። የምንዝር ጌጥ ምንለው? ንጹህ ልብስ፣ ግርማ ሞገስ ያለው ልብስ፣ ጫማ ለጫማ እንዲህ አይነት ነገሮች ናቸው። ዘውድ ድድፋ ካባ ለደር ማለት ነው። እሱ የለበትም በዮሐንስ። እንደውም ሰው የጠላውን ልብስ መርጦ ይለብስ እንደነበረም ተጽፏልና ከሁሉም ሐዋርያት በተለየ ሁኔታ ራሱን ደሃ ለማድረግ ይሽቀዳደም የነበረ ሐዋርያ ነው። ስለዚህ እሱ አንዱ ነገር ነው። ሁለተኛው ደግሞ ድንግልና ነው። ዮሐንስ ድንግልና አይደለ የተሰጠው? ወድንግልና ለዮሐንስ ነው የምንለው በስራተ ቅዳሴያችንም ላይ ተውቦ መራሁት ለአቡነ ጴጥሮስ ወድንግልና ለዮሐንስ እና ለድንግልና ክፍሉ ነው። ንጽህና ቅድስና ክፍል ሆኖ ተሰጥቷል። ሌሎችም ንጹሃን ናቸው እኮ ግን ንጽህና ድንግልና ክፍሉ ሆኖ ተሰጥቷል። ከመቤታችንም ጋር አይደለ ይኖረው? ከሷም ጋር እኮ እንዲኖር ያደረገው አንዱ እሱ ነው። ድንግልና ንጽህና እግዚአብሔር ባወቀ የተሰጠው። ይሄ ማለት ግን ምንድነው? ሌሎቹ ይወስኑታል ይገቱታል፣ በሱ ዘንድ ግን ጭራሽ የለም ማለት ነው። ሌሎቹ ስጋዊ ፍላጎታቸውን ወስነውት ገተውት ሰልጥነውበት ነው የሚኖሩ። በዚህ ምክንያት ድንግልናቸውን ጠብቀው ይኖራሉ። እሱ ግን ጭራሽ የለበትም። ይሄ ማለት መታሰብም የለም ማለት ነው በሱ ዘንድ። ከመቤታችን የሚለየው በምንድነው? እስኪ ይሄ ጸጋ እስኪሰጠው ድረስ ነበረበት። ከዛ በኋላ ግን ጠፍቶለታል ማለት ነው። ከመቤታችን የሚለየው እሱ ነው። የመቤታችን ግን መጀመሪያውንም አልነበረባትም። የስጋ ሐሳብ መጀመሪያው የስጋ ሐሳብ ጭርሱ ነው የለባትም ነበረ። ከመቤታችን የሚለየው በዚህ ነው እንጂ ድንግልና ክፍል ሆኖ ስለተሰጠው ነው። ምእመናንም እንዲጸልዩት የታዘዘው በዚህ ምክንያት ነው ለማለት ነው። በጣም መልካም። ሰባተኛ ጥያቄ የማረገው ከቤተ ክርስቲያን ውጪ መቀደስ የሚቻልበት ጊዜና ቦታ አለ? ቅድምም ምናልባትም ያላነሳሁት ይመስለኛል ወዘይደሉ ይግበሩላት የሚል አንድ ንባብ አለ በመግቢያው ላይ። ሊያደርጉላት ስለሚገባው ነገር ይላል። ቤተክርስቲያን መስኮት ይሰራላታል፣ በር እናበጅላታለን። ያ ማለት በቁጥር የተለካ ነው። 24 መስኮት ይኖራታል፣ 10 በር ይኖራታል ቤተክርስቲያኒቱ። 24ቱ የ24ቱ ካህናተ ሰማይ ምሳሌ እንድትሆን ያደርጋታል። ወይም አንዳንዴ 12 ሊሆን ይችላል፣ የ12ቱ ሐዋርያት ምሳሌ ሊሆን ይችላል። ምሰሶዎቿም ልክ እንደዚህ የተለኩ ናቸው። የነቢያት የሐዋርያት ምሳሌ ስለሆኑ ማለት ነው። በዚያ መልኩ ይገለጣሉ። በሮቹ 10 ነው የሚሆኑት። ያ ማለት የአስሩ ቃላት ምሳሌ ናቸው። 10 በሮች ማለት ምን ማለት ነው? የቤተ መቅደሱ 3 በር አለው። ክብ ቤተ ክርስቲያን ላይ ነው በነገራችን ላይ ሊሰራ የሚችለው ምሳሌው። ሌሎቹ ደግሞ ሌላ ምሳሌ ያላቸው። እንደው ከተቻለ የስርዓተ ቤተክርስቲያን የሚጻፍኩት መጽሐፍ አለና ስርዓተ ቤተክርስቲያን የሚል እሱም ማንበባቸው ሊጠቅማቸው ይችላል ብዬ አስባለሁ። የቤተ መቅደሱ 3 በር አለው። የቅድስቱ የመካከለኛው ክፍል ማለት ነው 4 በር ነው የሚኖረው። ሶስተኛው ክፍል ደግሞ የመጀመሪያ ላይ የምናገኘው ግድግዳ እሱ ደግሞ 3 በር ነው የሚኖረው። በጠቅላላው ስንደምረው ስንት ይሆናል? 10 በር ይሆናል ማለት ነው። የአስሩ ቃላት ምሳሌ ናቸው እነዚህ። በሮቿ የቤተ ክርስቲያን 10 የሚሆኑት ለምንድን ነው? ምእመናን በአስሩ ቃላት ነው ሲመላለሱ የሚኖሩት። ከኔ በቀር ሌላ አምላክ አታምልክ፣ ሰንበትን አክብር፣ አትስረቅ፣ አትግደል፣ አታመንዝር ምናምን እንደዚህ። እነዚህን በመሳሰሉ ቃላት ውስጥ ነው ህይወታቸው ተጠብቆ የሚኖረው። በአስሩም በሮች እየተመላለሱ እነዚያን ቃላት ያስባሉ ማለት ነው። ነፍሳቸውን በአስሩ ቃላት እንድትወጣ እንድትገባ ያደርጓታል። ስጋቸውን ደግሞ በአስሩ የቤተ ክርስቲያን በሮች እንድትወጣ እንድትገባ ያደርጓታል ማለት ነው። እንዲህ በተሾላለክን ቁጥር ያንን ነው የምናስበው። ስለዚህ ምንጊዜም የምንቀድሰው የምንቆርበው የት ነው ማለት ነው? ይሄንን ስርዓት ልታሟላ በምትችል ቤት ውስጥ ነው። ይሄንን ልታሳስበን የምትችል ቤት አለች እና ቅዳሴም የምንቀድስ ሌላም ነገር የምናደርገው ቤተክርስቲያን ውስጥ ነው። ከዚያ ውጭ አይቻልም። በተለይ በዘመነ ሰማዕታት ዋሻ ውስጥ የሚቀደስ ነበር፣ ከምእመናን በአንዱ ቤት የሚቀደስ ነበር። በዘመነ ሰማዕታት እስከ 4ኛው መቶ ክፍለ ዘመን ድረስ ቤተክርስቲያን በይፋ የተሰራችበት ዘመን አልነበረም። ያ ማለት ህንፃ ቤተክርስቲያን አልነበረም ማለት ነው። ስለዚህ ምእመናን የት ነው የሚቀድሱት የሚያስቀድሱት ከተባለ በሁለት ቤቶች ነው፣ በምእመናን ቤትና ዋሻ ውስጥ ነበር ይገለገሉ የነበረው። በኋላ ግን ይሄ ስርዓት ተሰራ። በቤተ መቅደስ ካልሆነ አይቁረቡ አያቁርቡ ተብሎ ይሄ ፍትሐ ነገሥት አንቀጽ አንድ ላይ የተቀመጠው ሐዋርያትም በዲድስቅልያና በሌሎች ትምህርታቸው ወሰኑ ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ዘመነ ሰማዕታት ወይም ዘመነ አላውያን ካለፈ በኋላ ለማለት ነው። ግን ዘመነ አላውያን ሆኖ ቤተ ክርስቲያን ብትዘጋ ምእመናን ወደ ቤተ እግዚአብሔር መሄድ ባይቻላቸው
ሁለት ቦታ ላይ ሊቀድሱ ይችላሉ። አንደኛው በኤጲስቆጶስ ቤት ነው። ታቦት በኤጲስቆጶስ ቤት ስለማይጠፋ የሚጸልይበት የራሱ አለው ታቦት ተፈቅዶለታል በስርዓተ ቤተክርስቲያንና ሁለተኛው ደግሞ በምእመናን ቤት ሊሆን ይችላል። ሲጀመርም እኮ ቤተክርስቲያን የተጀመረችው በምእመናን ቤት ነው። አሁን የሐዋርያትን ስራ ስትመለከቱ እኮ ያጠምቁ የነበረው ባገኙት ቦታ ነው። ጃንደረባውን የታጠመቀው ሰረገላውን አስቁሞ ያመነበት ስፍራ ላይ ነው። ውሃ እነሆ ውሃ ያለው እዚያው ላይ ውሃ ነበረ። ያመነበት ስፍራ ላይ አጥምቆት ወዲያው ነው ሄደ ይላል የሐዋርያት ስራ ምዕራፍ 8 ላይ እንደምንመለከተው። ስለዚህ ያመኑበት ስፍራ ላይ መጠመቅ አለባቸው። ግብጽ ሂድ፣ አንያኖስ ነው የመጀመሪያው ተጠማቂ። እሱ ቤት ነው የመጀመሪያው ቤተክርስቲያን የተሰራችው። ኢየሩሳሌም ሂድ፣ የማርቆስ እናት ቤት ናት የመጀመሪያው ቤተክርስቲያን፣ የሐዋርያት ስራ ምዕራፍ 12 ላይ የምናገኛት። እንዲህ እያልክ ስትሄድ የምእመናን ሮም ብትሄድ እና ክሮሲያ ቤት እኮ ነው የመጀመሪያው ቤተክርስቲያን ሆኖ የምታገኘው። ስለዚህ ቁርባንም ጥምቀትም እዚያ ነበር ይካሄድ የነበረው። እንደውም ምን አለ ይላል የሐዋርያት ስራ ምዕራፍ 16 ላይ የወህኒ ቤቱ ጠባቂ እና ያችም ሴት እንከመረሳይ ክሙን የመሀይምተ አማኝ ካደረጋችሁኝስ ወደ ቤት ግቡልኝ ብላ ለመነቻችሁ ይላል። ወደ እሷ ቤት ገብተው በልተዋል፣ ጠጥተዋል። ወደ እሷ ቤት ገብተው ወንጌል ሰብከዋል። ሌሎች እኮ አሉ ያልተጠመቁ አጥምቀዋል እዛ። እና ወደ ቤት ገብቶ ማጥመቅ የተለመደ ነው የነበረው። ስለዚህ የምእመናን ቤት ቤተክርስቲያን ነው። በዚህ አጋጣሚ ግን ምእመናን እንደው በእውነት በእውነት እግዚአብሔር በሚያውቀው ቤታችሁን እንደ አንድ ቤተ መቅደስ አድርጋችሁ ልጠብቁት ይገባል። ይህ ማለት አታመንዝሩበት፣ ደባ አትስሩበት፣ ወንጀል አትፈጽሙበት፣ አንድ ክርስቲያን ሊኖረው የማይገባ ህይወት አትኖሩበት። በቃ ቤታችሁን እንደ አንድ ቤተ መቅደስ አክብሩት። የመከራ ዘመን ቢመጣ እናንተ ቤት ውስጥ መቀደሳችን ስለማይቀር ማለት ነው። እናንተ ቤት ውስጥ የቤተ መቅደስ አገልግሎት መፈጸማችን ስለማይቀር ቤታችሁን አክብሩት፣ ጸልዩበት፣ አንድ ለአንድ ተወሰናችሁ ኑሩበት፣ ልጆቻችሁን በመልካም አኗኗር አኑሩበት፣ እንግዳ ተቀበሉበት። እግዚአብሔር ከፈቀደው ህግና ስርዓት የወጣ ምንም ነገር አታድርጉበት። ቤታችሁ አንድ ቤተ መቅደስ ክፍል ስለሆነ ማለት ነው። የመከራ ዘመን የእናንተ ቤት ቤተ መቅደስ ሆኖ ስለሚያገለግል ይህን በደንብ ሊያውቁትና እንደው ሊያከብሩት ይገባል። ቤታቸውን እንደ ተራ ነገር አይቁጠሩት። መጠጥ ቤት አይደለም ይሄ፣ እንደ ከአሕዛብ ቤት የተለየ ነው መሆን ያለበት ለማለት ነው። በዚያ መንገድ እናደርጋለን። ሆኖም ግን መጽሐፍ ጭብጡን አይለቅ ለሸፋጭ አይመች አይደለም እንለው። ይሄ መጽሐፍ ምን ያደርጋል ማለት ነው? ለሌላ እንደው አሳልፎ ባገኙ ቦታ እንግዲያው ከተፈቀደ ዘንድ ብሎ የትም ቦታ እንዳይቀድሱ እያቅርቡ ቁርባንን ዘይን በለ በቤተ መቅደስ በቤተ መቅደስ ካልሆነ በሌላ ቦታ አያድርጉ ይላል። ይሄ ማለት አይ ከተፈቀደማ ብሎ እንደው በየቤቱ በኤጲስቆጶስም በቤቱ ቤተ እግዚአብሔር መሄድ ሰንፎ ቤቱ ላጥምቅ ላቁርብ እንዳይል በቤተ መቅደስ ይሁን ተብሎ የተወሰነው ለዚህ ነው እንጂ ዘመነ መከራ ከሆነ ግን በቤተ መቅደስ ውጭም ልናደርግ እንችላለን ለማለት ነው። ስምንተኛ ጥያቄ ማድረገው ቤተ ክርስቲያን ከተባረከች በኋላ ንዋየ ቅድሳት ወደ ቤተ መቅደስ ለአገልግሎት ከገቡ በኋላ ለሌላ ለግል ጥቅም ማዋል እንችላለን? አንችልም። እንግዲህ ሶስት ነገሮችን ቅድም አንስተናል። የእኛ ሰውነት፣ ቤተ መቅደሱና ንዋያተ ቅድሳቱ ብለን ማለት ነው። እነዚህ የሚከብሩበት የራሱ የቻለ መንገድ አለ። እኛም ቢሆን እኮ ክርስቲያን ከሆን በኋላ በዋጋ ተገዝተናል፣ የራሳችን አይደለንም። ለዚህ ነው ሐዋርያት የራሳችሁ አይደላችሁም በዋጋ ተገዝታችኋል ያሉን። ለዚህ ነው ክርስቶስ ገዝቶሃል፣ አንተን በዋጋ ተከፍሎብሃል ማለት ነው። ስለዚህ ያንተ አይደለህም። ለዚህ ነው ቅዱስ ጳውሎስ እንደውም ምን ይላል? በህይወትም ብንኖር ለክርስቶስ ነው፣ ብንሞትም ለክርስቶስ ነው ያለው። ለዚህ ነው ምክንያቱም ያንተን ህይወት በሱ ህይወት ለውጠሃል። የእሱ ህይወት ይሻለኛል ብለህ እኮ መርጠህ መቀበል ነው። ያንተ ህይወት ምድራዊት ናታት፣ ስጋዊት ነች፣ ሞት ያሸንፋት ነበር። ስለዚህ ሞት የማያሸንፈውን የክርስቶስን ህይወት ወስደህ ያንተን ህይወት እኮ ለሱ ሰጠሃል። በቃ አለቀ። ስለዚህ ለውጥ ነህ ማለት ነው። አንተም ራስህ ቤተ መቅደስ የእግዚአብሔር መገልገያ ዕቃ ሆነሃል። ስለዚህ ባኖረህ ነው የምትኖረው። ሐዋርያትን አላያቸውም? መንፈስ ቅዱስ እዚህ ቦታ ሄዱ ሲላቸው እንደፈለገው ነው የሚወስዳቸው። ተመልከት፣ ገንዘቡ ናቸዋ። ስለዚህ አተዋል ካለው ሂድ ይሄዳል። እንደውም የሐዋርያት ሥራ ምዕራፍ 20 ላይ ምን ይላል ቅዱስ ጳውሎስ? በኤፌሶን የነበሩ ምዕመናን ግድ አሉት ከእነሱ ጋር እንዲኖር። እንደውም ሽማግሌዎቹ ቀሳውስቱ ተሰብስበው አትሄድብን ብለው ማለዱት፣ እያለቀሱ ነው የሚለው። እንዲህ የመንፈስ ቅዱስ ትእዛዝ እኮ ነው። እኔ ልሻር የጌታዬን ትእዛዝ ልጥስ ይገባኛልን? መተላለፍ ይቻለኛልን? አላቸው ይላል። ስለዚህ ምን ማለት ነው? ሰው በወደዳቸውና እነሱም በወደዱት ቦታ መኖር አይችሉም ማለት ነው። ይሄ ፊርማ አሰባስቦ ደጋፊ ሰብስቦ እዚህ ነው መኖር ያለብኝ እና አስቀሩኝ እንደዚህ የለም። መንፈስ ቅዱስ ተነስ ካለ መነሳት ነው። ስለዚህ ለምን አንተ የእግዚአብሔር መገልገያ ዕቃ ሆነሃል፣ ሂድ ባለ መሄድ ነው። የሐዋርያት ሥራ ምዕራፍ 13 ላይ ያየነው እኮ ነው። በርናባስና ሳውልን ለዩልኝ አላቸው፣ ለመረጥኩት ሥራ ይላቸዋል፣ ይወስዳቸዋል ማለት ነው። ለዚህ ነው እኮ ሊቃነ ጳጳሳትን በየሀገረ ስብከታቸው ማን ይመድባል? ቤተ ክርስቲያን ትመድባለች ማለት ነው። ይሄ አንዱ ነው። ሁለተኛው ቤተ መቅደሱ ራሱ ነው። በጸሎት በቅብዓት አክብረነዋል።
ተለይቷል ማለት ነው። ስለዚህ ከዛ በኋላ ስብሰባ እንሰበሰብበትም አድማን ሰራበትም መብልና መጠጣ እናደርግበትም በቤተ ክርስቲያን ውስጥ። ይሄ ማለት ስጋው ያገልግሎት አይሰጥም ማለት ነው። ስጋው ያገልግሎት ከሰጠም እንኳን ምንድነው የሚሆነው? መተን እንቀበርበታል። ይሄ ምርስታችን ስለሆነ ነው መተን መቀበር። መቀበር በርስት ውስጥ አይደል? በአንቀጸ ሙታን እናየዋለን። በርግጥ ግን እዛ መተን እንቀበርበታልን መተን ልናለቅስበት እንችላለን። ስጋዊ ነው ማልቀስ። ልጅ ስጠኝ ብሎ መለመን ስጋዊ ጸሎት ነው። ሚስት ስጠኝ ብሎ ባል ስጠኝ ብሎ መለመን ስጋዊ ጸሎት ነው። ግን ያንን ጸሎት እንጸልይበታለን፣ ምክንያቱም ከእግዚአብሔር መቀበል ስላለብን ነው ሁሉና። ስጋዊ ጸሎት ልንጸልይበት እንችላለን፣ ግን ስጋዊ ስራ እንሰራበትም። ይሄ ማለት አግብተን ተጋብተን እዛው አንተኛበትም፣ ተጋብተን ግን እንወጣበታለን። መጋባት በራሱ ስጋዊ ነው፣ ግን መንፈሳዊ ነው። መንፈሳዊነትም ያለው ስጋዊ ስራ ነው ማለት ነው። ያንን ካልሆነ በቀር ሌላ ስጋዊ ስራ አንሰራበትም። ንዋየ ቅድሳትም ልክ እንደዚያው። በንዋየ ቅድሳትም በሁለት መንገድ እንቀበላቸዋለን። አንደኛው ቅባ ቅዱስ ቀብተን የምናከብራቸዋሉ፣ ሁለተኛው በጸሎት ደግሞ ብቻ የምንቀበላቸዋሉ። ጸሎተ መባ የሚባል አለ፣ በቅዳሴውም ላይ አለ። ዲያቆኑ መባ ስለሚያገቡት ሰዎች ጸልዩ ብሎ ጸልዩ በእንተ ለያበጎ መባ የሚል ዜማ አለ፣ እሱን ያውጃል። ያን ጊዜ ካህኑ ይላል ወካይበን አስተበቁ በእንተ ለያበጎ መባ ብሎ ደግሞ ካህኑ ይጸልያል። መባ ስለሚያገቡ ሰዎች እንማልዳለን ብሎ ማለት ነው ይጸልያል። እንዲህ አይነት መባ የጸሎተ መባ አለ፣ እሱን ጸልዬ እንቀበላቸዋለን። ለምእመናንን ለምእመናን ክብር እንዲሆናቸው ያመጡትም እቃ የተቀደሰ ሆኖ ለእግዚአብሔር አገልግሎት የተገባ እንዲሆን ማለት ነው። የተገባ እንዲሆን ዝም ብሎ ከወርቅ ስለተሰራ ከብር ስለተሰራ ጻሕሉ ጽዋው ስላማረ መገልገያ ይሁን፣ እንዲህ ባለ ሁኔታ ከብሮ በጸሎት በቅባት ከብሮ ነው መገልገያ ሊሆን የሚችለው። ከዚያ በኋላስ በጻሕሉ ሊፈተፍቱበት በጽዋው ሊቀዱበት በፍጹም በፍጹም አይገባም። ቢሰበር እንኳን ነው ንዋየ ቅድሳቱ ራሳቸውን የቻለ ሊቀመጡበት የሚገባ አኗኗር አላቸው፣ ወይም ሊወገዱበት የሚገባ አኗኗር ይኖራቸዋል እንጂ ተሰብሯል አብቅቷል ብሎ ሊያደርጉበት በፍጹም አልተፈቀደም። ይሄ የሚታወቀው በትንቢተ ዳንኤል ምዕራፍ አምስት ላይ ነው። ትንቢተ ዳንኤል ምዕራፍ አምስት ላይ ስታይ በባቢሎን የቤተ መቅደሱን ንዋየ ቅድሳት አምጥቶ ፈትፍቶ የበላ ቀድቶ የጠጣ ሰው አለ። በጽዋው ቀዳበት፣ በጻሕሉ ፈተፈተበት እና አበላበት ሰውን ሁሉ። እግዚአብሔር ምን አለ? ተቆጣና ማኔ ቴቄል ፋሬስ፣ ያችን ትልቁ ኃጢአቱ የነበረችው እና እግዚአብሔር መንግስትህን ቆጠራት አሳልፋት አለው። ናቅሁህ ነው ያለው እግዚአብሔር። የተናቅን እንዳንሆን ንዋየ ቅድሳቱን ማክበር ይኖርብናል። ገብተው አገልግሎት መስጠት ከጀመሩ በኋላ የእግዚአብሔር ሆነዋል፣ የተለዩ ናቸው ማለት ነው። ስለዚህ የእኛ ሰውነት የምንሰበሰብበት ቤተ መቅደስ እና ንዋየ ቅድሳቱም በጥምቀት በጸሎት በቅባት ከተለዩ በኋላ የእግዚአብሔር መገልገያዎች ናቸው ለማለት ነው። ስማቸው የሚቀየርበት ሁኔታ ይኖራል? ተቀይሯል እንጂ በጥንት ስማቸው አንጠራቸው። ለምሳሌ ጌታ ሐዋርያትን በመጀመሪያ ስማቸው አልጠራቸውም አይደል? ስሞን ይባል የነበረውም ጴጥሮስ ወይም ኬፋ ብሎ ጠራው ማለት ነው። ሳውል ይባል የነበረውም ጳውሎስ ብሎ ጠራው። ሌሎችም እንደዛው ስያሜ እንደተሰጣቸው እንመለከታለን። በዛው ይጸናላቸው ይኖራሉ፣ ግን ደግሞ ይተለወጧል። እኛም እኮ በዛው ምንጠራቸው አሉ። ለምሳሌ ከበሮ ከበሮ ነው፣ ሌላም ቦታ ብትሄድ ከበሮ ነው። ግን ጻሕል እንላለን። ጻሕል ማለት እኮ በሰዎች ዘንድ ሳህን ማለት ነው፣ ወይም ወጭት ማለት ነው፣ ማንቆርቆሪያ። እሱ ደግሞ ሰን እንለዋለን፣ ስያሜ ልንሰጠው እንችላለን። ብርት እያል እንቀጥላለን፣ ከተሰራበት ማቴሪያል በመነሳት እርፈ መስቀል ነው። ማንኪያ አንልም፣ እርፈ መስቀል ነው የምንለው፣ ደሙን የምንቀበልበት እርፈ መስቀል እያል እንቀጥላለን። እንዲህ አይነት ስያሜዎች የሚሰጧቸዋሉ። እኛም ስማችን ይለወጣል በዓለም ስንመጣ። እናቱ ዳምጠው ያለችውን ነው እዚህ መጥቶ ምን ተብሎ ይጠራል? ቤተክርስቲያን ገብረ ማርያም ወልደ ማርያም ተብሎ ሊጠራ ይችላል ማለት ነው። በዚያ መልኩ ስምም ይሰጠናል። እኛም ንዋየ ቅድሳቱም እንደዛው ስም ሊሰጣቸው ይችላል እና በዓለም እንደምናውቃቸው አይደሉም ከዛ በኋላ አለ ማለት። በጣም መልካም። ዘጠነኛ ጥያቄ የማደርገው በቤተክርስቲያን ዙሪያ ሊደረጉ የሚገቡና የማይገቡ ነገሮች አሉ? እውነት ነው። ሊገቡና ላይገቡ የሚገቡ ነገሮች እዚህ ላይ ተነስተዋል፣ ተጠቅሰዋል። ይግበሩ ምሳ በቤተክርስቲያን ይላል። በቤተክርስቲያን ድግስ አይደግሱ ተብሎ ተጽፏል። ይህ ማለት ሰክረው በልተው ጠጥተው ስጋዊ ተድላ ደስታ እንዳያደርጉ ነው። ሲጀመር በቤተክርስቲያን ተድላ ነፍስ እንጂ ተድላ ስጋ የለም። ተድላ ስጋ ሊያመጣ የሚችል ምንም ነገር ሊኖር አይገባም። አሁን እንደው መጠንቀቅ ያለብን መቀመጫዎች በጣም ተድላ ስጋን እያመጡ ነው። በቤተ መቅደስ አሁን እኛ ቤተ መቅደስ ውስጥ ያሉ መቀመጫዎች በጣም በጣም ተድላ ስጋ እያበዙብን ነው። እንቅልፍ የሚመጣብን ከመቀመጫው የተነሳ ይመስለኛል። በተለይ ለእኛ ለካህናቱ የሚደረጉ ወንበሮች ምቾታቸው ልነግርሃል፣ እቤታችን የለንም እንደዚህ አይነት ወንበር። ስለዚህ በጣም ተመችቶን የምንሄደው የት ነው? ቤተክርስቲያን ስንመጣ ነው ማለት ነው። እና
ስለዚህ የደከመ ሰው እንኳን የሚያርፍ በጣም የታመመ የደከመ ሰው ካልሆነ በቀር እንዲያርፍ አይፈቀድለትም ዛ ማለት ነው መላእክት መቀመጫላቸው ወይ በሰማይ 12 ዙፋን ይዘረጋል የተባለውኮ ጌታ ዳግም ሲመጣ ነው በዳግም ምጻት ነው በማቴዎስ 19 ላይ ተቀመጠው ስለዚህ ከዛ በፊት እንደው እንዲ ነበር ወይ በቤተ ክርስቲያን ዝን የለም እንደዚህ አይነት እና እንደው ባይሆን እንኳን ባይሆን ጌቱ ይቅር ይወንበሩ ምቾቱ ይቅርበት ግድ የለም እውነት ለመናገር አይጎዳን እና ለእግዚአብሔር እንደሚገባ ቆመን አሁንኮ ከወንበሩ ብዛት የተነሳ መስገድ አይቻልም ይተርሰ ስግዱ ለእግዚአብሔር ሲባል ይግድ ነው ተቀመጣለህ ለምን አያሰግድም አዎ ወንበሮቹ ጥግግታቸው ሊያሰግድ አይችልም ስለዚህ ስርዓተ ቤተክርስቲያን ራሱ እንዳትጠብቅ አድርጓል ወንበሩ ተድላ ስጋ በጣም ፈልገናል እኔ የቤተክርስቲያን መምራን የቤተክርስቲያን አባቶችም ሊያስቡበት ይገባል ይሄን መመናን ስግዱ ለእግዚአብሔር ሲባሉ መቀመጥ ግድ ሆነባቸዋል መስገድ አልቻሉ እና ይሄ አሁን የመጣው ተድላ ስጋ እንደው እንትን ባይል ተድላ ነፍሳችንን ምናስብበት ጊዜ ቢሆን ቤተክርስቲያን ባይመችን በማይመች ሁኔታ ሆነን ልናስቀድስ ልንጸልይ ይገባል ብዬ ነው ማምነው የሀብታም ቤት የሀብታም አዳራሽ እስኪመስል ድረስ አሁን በጣም በሌላ መንገድ ነው እና እሱ ባይሆን ብዬ አምናለሁ ሌላው እዛ ውስጥ የራሳቸው ምንጣፍ አንጥፈው የራሳቸውን ሽቱ ረብርበው ልዩ ማዓዛ ፈጥረው መቀመጥ የሚፈልጉ ሰዎች እና ያለን እዛ ውስጥ ማዓዛው የክርስቶስ ነው የኛ ማዓዛ የለን ምጣኑ እኮ የክርስቶስ ማዓዛ ምሳሌ ነው ካህኑ እየዞረ የሚያጥ ነው ለምን ይመስላችኋል ምእመናን እየዞረ በመካከላችን እኮ ካህኑ የሚያጥ ነው የመንግስተ ሰማያትን የክርስቶስን ማዓዛ እንድናሸት እኮ ነው ስለዚህ ከኛ ማዓዛ ይልቅ የክርስቶስ ማዓዛ ይበልጣል ስለዚህ ከኛ ሽቱ ይልቅ የክርስቶስን ሽቱ ለማሽተት ሽታውን ለማሽተት ነው መቀመጥ ያለብን እዛ ምንጣፉም ልክ እንደዛው እዛ ላይ እኮ አሁን እስራኤል 40 ዘመን ሲኖሩ ምንጣፍ ይዘው ነው እንደተጓዙት እግዚአብሔር እኮ ደመና ዘርግቶላቸው ነው ያነጠፈላቸው ነው ይኖሩ የነበረው ያድሩ የነበረው 40 አመት ሙሉ አንድ ልብስ እኮ ነው ያለበሳቸው እግዚአብሔር ስለዚህ እዛ ውስጥ ምንጣፉም የክርስቶስ ነው ይሄ ማለት ግን እንደው ምንቆም በስፍራ ላይ የሆነ ምንጣፍ ብናነጥፍ ኃጢአት ይሆናል ማለት ግን አይደለም ያለ ምንጣፍም ብንቆም ግን መሰቀቅ የለብንም እግዚአብሔር ረድኤቱን ያነጠፈበት ስፍራ ስለሆነ ለማለት ነው ግን ሰው እንዳይደርስብን ለኛ የተለየ ክልል እንዲኖርን ብለን ምናነጥፍ ከሆነ ደግሞ እሱ ደግሞ ነውር ነው እና አጠገባችን ያሉ ሰዎችንም ለማሳፈር መሆን የለበትም እኛ ጌጠኛ ምንጣፍ ባንጠፍን ቁጥር ሌሎች እኮ ሊሰናከሉ ይችላሉ እንዲህ አይነት ጌጠኛ ምንጣፍ ላይ መቆም ሊያስቀናቸው ይችላል ያንን ስለምን እናደርጋለን በእግዚአብሔር ላይ ለምን ጣላትን ከሰቀስበታለን እነዚህ ሰዎች እኮ እዚህ ይሄን ምንጣፍ ካነጠፉ ቤታችሁ ምን አይነት ምንጣፍ እንደሚኖራችሁ ሳስብ ነው ምቆይኔ ማለት ነው እና እኔ አሁን ጸሎቱን ተመስጦን ትቼ እዛ ላይ ሆነ ትኩረቴ ማለት ነው ያባ ምንጣፍ ነው አባውን ስቆጥር ነው ሙል ምቾቱ እንዴት ይሆን ገና አዲስ ነው አለኔ ይያልኩ ነው ምቆየው ባይሆን መልካም ነው እውነት ለመናገር ቢሆን ኃጢአት ነው ማለት አይደለም ግን ባይሆን መልካም ነው ቢሆንም ኃጢአት ቢሆንበት ጊዜ ይኖራል ሰውም ያሰናክል ሆኖ ከተገኘ እና አትደረሱብኝ ለማለት ይሄ ከሰው ለመራቅ ተብሎ ከሆነ እሱ አይገባም በእውነት እዛ ጭቃው ላይ የቆመውንም የእግዚአብሔር መልአክ አጠገቡ ይቆማል መንፈስ ቅዱስ ያድርበታል እሱም ላይ ማለት ነው የፀሐይ ብርሃን ቦታ መርጦ ነው እንደሚያርፈው መንፈስ ቅዱስም እኮ እንደ ፀሐይ ብርሃን ነው ሁላችንም ላይ ነው የሚያድረው እና መንፈስ ቅዱስ ያልናቀውን ሰው ልንንቅ አይገባም ለማለት ነው እሱን ማድረግ ይኖርብናል ከዛውጭ ቀደም እናልኩት ዋዛ ፈዛዛ ጫዋትና መሳቅ ዱመተኛት በፍጹም የተከለከለ ነው በጣም መልካም የመጨረሻ ጥያቄ አስረኛ ጥያቄ ማድረገው ቤተክርስቲያንን ማን ሊያጸዳት ይገባል ቤተክርስቲያን መጽዳት ይኖርበታል እውነት ነው ይሄንንም ታዟል በዚህ መጽሐፍ ላይ ቤተክርስቲያንን ሊጠርጉት እንዲገባ ታዟል የተጠረገውን ግን እንዴት ማስወገድ እንዳለባችሁ ነው የታዘዘው ማጽዳት ምእመናን ሁሉ ሊያደርጉት ይገባ ይሆናል ያደርጉታ እንደየማርጋቸው መቅደሱ በካህናት ሌላው ደግሞ በመመናን ሊደረግ ይችላል እሱ ችግር የለውም እንትኑ ግን አወጋገዱ ግን ስርዓት አለው ይሄ ስጋው ደግሞ የነጠበበት ካህናት ለአገልግሎት መመናን ለጸሎት የቆሙበት ስፍራ ነውና የቆሙበት ስፍራው ለከበረ ነው የመንፈስ ቅዱስ ነው የተቀበሉበት ስፍራ ነው መንግስተ ሰማያትን እኮ እዚያች ቦታ ላይ ቆመን በጠና ነው ደጅ ጥናት ነው ምን ኖርሳት እና ለኛ ያ ትልቅ ቦታ ነው ከዚያ የሚነሳው አፈርም ሆነ ሌላ ነገር ድውያን ቢያገኙት ተቀብተው ይፈወሱበታል ስለዚህ ከሌላው አፈር የተለየ ነው ማለት ነው እና ቢቻል በወራጅ ወንዝ በፈሳሽ ወንዝ ላይ ይጣሉት ነው የሚሉ ይጨምሩት ነው የተባሉ ለምን ሰው ረግጦት መቅሰፍት እንዳይመጣበት ነው ባይሆን ደግሞ መሬት ቆፍረው ሊቀብሩት እንዲገባም ታዟል
በሳት ምንናቀጥልበት ጊዜ ሊኖር ይችላል በዛ መንገድ እናሶግደዋለን ማለት ነው ይሄ ደግሞ ምን መሰላችሁ አሁን መይመናን ሊያውቁት የሚገባ ቤተክርስቲያኑን ምንናጸዳው ምን ምንለው ውበት ለመጨመር ብቻ ሳይሆን መይመናንም እንዲሁ ህይወታቸውን በነሳ ሊያጸዱ ሊያጥቡ ይገባቸዋል ማለት ነው በፈሳሽ ወንዝ ይጣል ይተባሉ ለምን ይመስላል ፈሳሽ ወንዝ ይወሰደው ቆሻሻ የት እንደደረሰ አይታወቅም አይደል ይበታተናል ይጠፋል በውሃ ውስጥ ነው የሚያን በንሳም ይተወገድ አጥያት ለክ እንደዛ ነው ንሳይ ገቡበት አጥያት አይታሰብም ከዚያ በኋላ አያሲዝህም ማለት ነው የለብህም ዛሬ ስታመነዘር ሰው ሊያይ ይችላል በልቡ ይዞት ይቀራል ንሳ ከገባበት ግን እግዚአብሔር ትቶታል የለም አልተያዘም ማለት ነው እግዚአብሔር ሰውየው ምናልባት ይሄ አመንዝራ ሲልህ ሊኖር ይችላል እግዚአብሔር ግን ትቶላል እሱ ሰው ስለሆነ ነው ዋጋ ከፋይም ስላልሆነ አትጨነቅለትም ይሄን ትተዋለ በዚያ መልኩ ነው ይሄ ለዚያ ምሳሌ እንዲሆን ነው የሚጣጣበው የሚጣራው ምንም ይለው ለዚያ ነው ለማለት በጣም መልካም እንግዲህ እግዚአብሔር ይስጥልን በአንቀጽ 1 14 ንዑስ አንቀጾችን ጠቅለል አድርገን ነው ዛሬ የዳሰስነው እንደ በመጨረሻ በዚያ አንቀጽ ላይ ማጠቃለያ ወይንም ደግሞ የመጨረሻ ሐሳብ ሊሰጡን የሚሽሩት ነገር ካለ ሌላው የሚገባው በያለው በዬ አስባለሁ የተባለውን በልባችን እንዲያሳድር ከመጸለይ በቀር ሌላ ነገር አይደለም ከዛ ውጭ ግን ይሄንን አሁን ፍታ ነገስት ላይ ያለውን ብቻ ሳይሆን የተናገርነው ሌሎችን መጻሕፍት ማጣቀሻ ተቀመናል ዲዲስክሊያ የሐራት ሲኖዶስ ሌሎችንም በእያንቀጹ እንኳን ይሄ ዚያንቀጽ ላይ ይገኛል ይሄ እንዴ ይገኛል ብለን ባንጠቅስም የሥርዓተ ቤተክርስቲያን መጻሕፍቶች አሁን መምራን ያዘጋጃቸው የነ ሊቀ ካህናት ክልፈ ገብርኤል አልታይ ሌሎችን በሥርዓተ አምልኮ ላይ የተጻፉ መጻሕፍትና እኔም ራሴ ያዘጋጀው ሥርዓተ ቤተክርስቲያን መጻሕፍ አለ እሱንም እንደዚሁ ዋቢ አድርጌ የተናገርኩት መሆኑን ልብ ማለት ይገባል እንደው አንባቢ ይሄን ብቻ አንብቦ እዚ ላይ የሌለ ነው የተናገረ እንዳይል ነው ይሄንን መናገረው ለዚያ ነው እጅግ በጣም ደስ በሚል መልኩ ነው የተብራራልን በጣም ጥሩ ዕውቀት እንዳገኛችሁበት ተስፋ አድርጋለሁ መምህራችንን እግዚአብሔር አምላክ እድሜ ጤና ሰጥቶ ሁልጊዜ መጥተው እንዲያስተምሩን የእርሱ መልካም ፈቃድ ይሁንልን ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን በፍታ ነገስት መራ ግብራችን የመጀመሪያው አንቀጽን በዚህ ጨርሰናል ሁለተኛው አንቀጽ ደግሞ ሳምንት ረቡዕ ምሽት 2 ሰዓት ላይ ይዘንላችሁ እንመጣለን እስከ መራ ግብሩ ፍጻሜ ስለተከታተላችሁ እናመሰግናለን ሌሎች የቀንዲል ሚዲያ መራ ግብሮቻችን ከሰኞ እስከ ሰኞ የሆኑ መራ ግብሮቻችንን እንድትከታተሉ ለመጋበዝ እንወዳለን እስከ ሳምንት ቸርን ሰንብት